ስለዚህ እነዚህ ህመምተኞች ወጪ ወጣው ብዙ ብር ከፍለው ነው ያንን ምርመራ የሚያደርጉት እና ይሄ ለስኳር ህመምተኞች ትልቅ ፈተና ነው ስለዚህ አንዳንዱ የግድ ብር ስለሌለው ያንን ምርመራ ያደርጋ ከዛ ምን ያደርጋል ይሰለቻል ሆስፒታል መሄድ የሚያቆምና ቤቱ ቁጭ ከዛ ከብዙ ጊዜ በኋላ ወደ ኮምፕሊኬሽን ችግር ውስጥ ይገባል አይኑ ተጎርቶ ኩላሊቱ ተጎርቶ ምናምን ሊመጣ ይችላል ይሄ ደግሞ ለህክምና ማሰጣጡ በጣም አስቸጋሪ ነው ሁለት ስሪንጅ አቅርቦት ላይ መድኃኒት ይሰጥሽና ለሶስት ለአራት ወር ተብሎ ግን የሚሰጥሽ ስሪንጅ ወይ አራት ወይ አምስት ፍሬ ሊሆን ይችላል ያንን አምስት ፍሬ ወይ አራት ፍሬ ስሪንጅ ለአራት ወር እንዴት አድርጋሽ ነው የምትጠቀሚው ኢቭን አንዳንዴ ገንዘብም ይዘሽ መግዛት ስትፈልጊ የለም ምክንያቱም አስመጪዎች ካላስመጡ ከየትም አታገኙም እና መድኃኒት ላይ ትኩረት ቢሰጥ ተመለሰናል ከእንግዳችን ቆይታ በኋላ ማለት ነው በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል እንግዳችን እንግዲህ ዶክተር አብዱራዛቅ አህመድ ይባላሉ በአዲስ አበባ ዩኒቨርሲቲ የውስጥ ደዌና የስኳር ህክምና ስፔሻሊስት ናቸው በተጨማሪም የስኳር ማህበር ፕሬዝዳንትም ናቸው እናመሰግናለን ስለመጣችሁ አመሰግናለሁ ስለጋበዛችሁኝ ዶክተር ቀደም ሲልም ዜናው ላይ እየተከታተልነው አንዲት ግለሰብ ሐሳቧን እየሰጠችን ነበርና የስኳር ህመም እስኪ ምንድነው ቸው ምክንያቶቹ ምንድናቸው ለስኳር ህመም መከሰት ከሚለው እንጀምር የስኳር ህመም ምክንያት እንደ አይነቱ ነው የሚለያየው የስኳር ህመሞች አይነት አላቸው አይነት 1 አይነት 2 ከርግዝና ጋር የሚመጣ እንደውም ሌላ ብለን በአንድ ቋት ውስጥ የምናስቀምጠው የስኳር ህመም አይነት አለና አይነት 1 የምንለው ሰውነት ራሱን ለሌላ ነገር ለመከላከል በሚያመርተው ነገር ራሱ ላይ ጥቃት ሲያደርስ የሚከሰት ህመም ነው አውቶ ኢሚዩን ነው የሚባለውና ይሄ ደግሞ የሚከሰተው በአብዛኛው በህፃናቶች ላይ የሚከሰተው የስኳር ህመም አይነት ነው። አይነት ሁለት የምንለው አብዛኛውን ሰው የሚያጠቃው የስኳር ህመም ነው። ከ90 በመቶ በላይ የሚሆነው የስኳር ህሙማን ከአይነት ሁለት ጋር የሚኖሩ ታካሚዎች ናቸው። በአብዛኛው ከ30 አመት በላይ የሆኑ አዋቂዎች ላይ የሚከሰት ነው። ይሄን ደግሞ የሚያመጣው ዋንኛው የአኗኗር ሁኔታ ነው። የምንመገበው የምግብ አይነት፣ የሰውነት ክብደት ከቅጥ ባለፈ መልኩ መጨመር አንጻራዊ በሆነ መልኩ ደግሞ የሰውነት ሁኔታ መዛባት ራሱ ለዚህ ነገር ሊዳርግ የሚችልበት ሁኔታ አለ። ይሄም የሚገፋው ምንድነው ኢንሱሊንን በበቂ ሁኔታ ባለማምረትና የተመረተው እንኳን በአግባቡ ስኳርን ማዋሃድ ሳይችል ሲቀር የሚከሰት የህመም አይነት ነው። በእርግዝና ጊዜም የሚከሰተው ስኳር ህመም የሚከሰቱ የሆርሞን ለውጦች አሉ፣ ተጋላጭነትን የሚጨምሩ ነገሮች አሉ። ከዛ ጋር ተያይዞ የሚከሰት ነው። ሌሎች ያልነው ደግሞ ከመድኃኒት አንዳንድ እንደ መድኃኒት የተለያየ አይነት ህመሞች ያላቸው ግለሰቦች የስኳር ህመም የሚያዙበት ሁኔታ አለ። ከነኚህ አራት አይነቶች ትልቁ እንድርሻ የሚይዘው እንግዲህ አይነት ሁለት የምንለው የስኳር ህመም ነው። ይሄ አጋላጭ የምንላቸው ሁኔታዎች አሉ። የሚያጋልጡ ነገሮች አንዱ ክብደት መጨመር ነው። አንጻራዊ የሆነ ክብደት መጨመር፣ ለምሳሌ አንድ ሰው ሰውነቱ ቀጨጭ ያለ ሆኖ እንኳን ሆዶ አካባቢ የተከማቸ ስብ ካለ ቦርጭ ያመጣ ከሄደ ለስኳር ህመም ተጋላጭነቱ ይጨምራል። ኮሌስትሮሉ ከፍ ያለ ሰው፣ ደም ግፊት ያለበት ሰው፣ ሲጃራ የሚያጨስ ግለሰብ፣ አካል ብቃት እንቅስቃሴ የማያረግ አይነት አኗኗር ሁኔታን የሚከተል ግለሰብ እና አንዲት እናት ስኳር እንኳን ባይኖራት 4 ኪሎ እና ከዛ በላይ የሆነ ህፃን የወለደች እንደሆነ ለስኳር ህመም ተጋላጭነቷ የጨመረ ነው የሚሆነው። መልካም ምናልባትም የስኳር ህመም ከመከሰቱ ወይም ደግሞ ከተከሰተ በኋላ ምንድነው መደረግ ያለበት? ምን አይነት ጥንቃቄ ማድረግስ አለበት? ከመከሰቱ በፊት መደረግ ያለባቸው ጥንቃቄዎች አሉ። ምንድነው እንግዲህ እንቅስቃሴ ማድረግ፣ በእግር መሄድ፣ ማንኛውም አይነት እንቅስቃሴ ጠቃሚ ነው። ትንሽ የሚሆን ትልቅ እንቅስቃሴ ለጤንነት፣ ለስኳር ብቻም ሳይሆን ለደም ግፊትም ለሌሎች የሰውነታችን አካሎች ደህንነትና ጤንነት በጣም አስፈላጊ ነው። ጤናማ አመጋገብን መከተል፣ ፍራፍሬን ማዘውተር፣ ጣፋጭነት የበዛበትን ምግብ ሁሌ ያለማዘውተር፣ ሲሰባ ምግብን ሁሌ ያለማዘውተር፣ እነኚህ የአኗኗር ሁኔታዎች በስኳር ህመም እንዳንያዝ ሊያረጉን ይችላሉ። በስኳር ህመም ከመያዛችን በፊት በተለይ በአይነት ሁለት ውስጥ ቅድመ ስኳር የምንለው ነገር አለ። ጤናማ ያልሆነ ስኳር ህመም ያልሆነ ግን መሃል ላይ ያለ ቅድመ ስኳር የምንለው ሁኔታ አለ። ስኳሩ አንድ ሰው ከ100 እስከ 125 በሆነበት ውስጥ ቅድመ ስኳር እናዋለን። ይሄ ወርቃማ ጊዜ ነው።
سووش سكوارا چوزي درجة كدر رسا بتككل انكسكاسي كارغو أمغا غبا چون كاستكاكلو مدهاني تساسفلغاچو بسكوار همم كمتتقات لدينو يچلالو انكسكاسين بمارغن أمغا غبن بماستكاكل بسكوار همم انداي تقو مهون يچالا بسكوارو من كتاياز عندسو يتاوك انو إيهي عندي كتاوك انا كترغاقت يمايدن هممنو أبروت تغبيوت انكاك إن أسفلاقيو انكبكابي تدرغو أبروت منوري ميشال هممنو إن عندسو انكسكاسي مكتلال لبلت منكساكس سكوار اندي بلالا اندي واحد سونات اندي تكامو يردر هولت أمغاقبو ماستكاكال لبلت تينا ما يهون أمغاقب سكوارون بدعم يميش أمر عينت አመጋገብን በመተው ጤናማ የሆነ አመጋገብን በመከተል ማስተካከል ይቻላል። ሶስተኛ ሰዎች ራሳቸውን በእውቀት ማዳበር አለባቸው። ይሄ ህመም አንድ ሰው አብሮት የሚኖረው ህይወቱን በሙሉ በመድኃኒትም ይሁን በእንከሰቃሴም በአመጋገብም አብሮት ህይወቱን በሙሉ የሚዘልቀው አይነት ህመም ነውና በእውቀት በክህሎት ስለ ህመሙ ስለ መገለጫዎቹ ስለ መድኃኒቶቹ ስለ መድኃኒቶቹ የጎንዮሽ ሁኔታ በደንብ ራሱን በእውቀት ማዳበር መቻል አለበት እንደስፈላጊነቱ መድኃኒትም መወሰድ አለበት እነኚህ ናቸው ቀደም ሲል ያንግዴ ምን አይነት ምግቦች መመገብ እንዳለብን ወይም ደግሞ የስኳር መምተኛው ምን አይነት ምግቦችን መመገብ እንዳለበት ተክሷል የምግቦችንም አይነት እንደዚሁ ግን አሁን አንድ ሰው ስኳር ህመም ሲኖርበት ኖርማል የሚባለው ከ80 እስከ 120 ነው አይደለም የሚባለው ምናልባት እርሱም እዚህ ላይ ያግዝናልና ከመቶ 20 በላይ ሲሆን በጣም አንድ ሰው ስኳር አለበት ወይም ደግሞ የስኳር ህመምተኛ ነው ማለት ያስችላል ወይ እንግዲህ አሁን አንቺ የጠቀስሻቸው ቁጥሮች ትንሽ የቆዩ ቁጥሮች ናቸው አሁን ባልን ምንከተለው በትልልቅ በስኳር ዙሪያ የሚሰሩ የዓለም አቀፍ ድርጅቶችም በእኛም ሀገር እንደ ፖሊሲ አርግን ምንከተለው ስኳር አለበት ብለን አንድን ሰው የምንነግረው ስኳሩ ጧት በጾም ሆዱ ምንም ሳይበላ ለሊት አድሮ ጧት ተለክቶ 126 እና ከዛ በላይ ከሆነ አንድ ሰው ስኳር አለበት እንላለን ኖርማል የምንለው ግን ስኳሩ ከመቶ በታች ሲሆን ብቻ ነው አንድ ሰው ምንም አጋላጭ ሁኔታ የለውም ብለን የምንወስደው ስኳሩ ከዛ በታች ሲሆን ብቻ ነው ከመቶ እስከ 125 ያለው ቅድም የጠቀስኩት ቅድመ ስኳር ነው የምንለው ይሄ ለምንድነው የሚጠቀሰው አጋላጭ ነው በራሱ ወደ ስኳር ህመም ወደ መያዝ ያስከዳል ያ ብቻ አይደለም የስኳር ህመም ብቻ መያዝን ሳይሆን የተለያዩ የልብና የደም ስር ህመሞችን ሊያመጣ የሚችል ሁኔታ ነው ይሄ ራሱ ስለዚህ ይሄ የስኳር መዛባት ነው የሚባለው ይሄ ራሱ ከመቶ እስከ 125 ያለው ኖርማል አይደለም ግን ስኳርም አይደለም የስኳር ህመም ያላዛቸው እነኚህ ግለሰቦች ግን ቅድመ ስኳር ሁኔታ ውስጥ ነው ያሉትና ቁጥሮቹ በዚህ መልኩ ነው መታየት ያለባቸው ምናልባት ዶክተር የከመቶ እስከ 125 ድረስ ባለው ቅድመ ስኳር ከዛ በላይ ደግሞ ያለው የስኳር ህመሙ እንዳለ ማረጋገጫ ነውና ሰዎች የስኳር ህመሙ እንዳለባቸው በምን አይነት መንገድ ነው ቀድመው ሊረዱ የሚችሉት ከህክምናው ውጪ ሊያሳይ የሚችሉት ምልክቶች አሉ? የስኳር ህመምን የተለየ የሚያረጋው እንደ አይነቱ ይለያያል በርግጥ አይነት አንድ ላይ በአብዛኛው ህፃናቶች ምልክት ይኖራቸዋል አይነት ሁለት ላይ ግን በአብዛኛው አዋቂዎች ናቸው ብዙ ምልክት አይኖራቸው ዝም ብሎ ሰውነት ውስጥ እየተከማቸ እየቆየ እየሄደ ችግሮችን እያስከተለ የሚሄድበት ሁኔታ አለ ነገር ግን የስኳሩ መጠን ከፍ ካለ በሁለቱም አይነቶች ላይ ውሃጥም ሽንት መብዛት ሰውነት ቶሎ መክሳት አንዳንድ ጊዜ የተለያዩ ኢንፌክሽኖች ሊከሰቱ የሚችሉበት ሁኔታ አለና ይሄ መገለጫው ነው ምልክቱ ነው እነኚህ ምልክቶች ግን ማረጋገጫዎች አይደሉም በተለያዩ ነገሮች ሊከሰቱ ይችላሉ እነኚህ ምልክቶች ማረጋገጥ የሚቻለው ስኳሩን በመለካት ብቻ ነው ስለዚህ በአብዛኛው አይነት ሁለት ስኳር ምልክት ስላልየለው የሚመከረው ምንድነው አንድ ሰው ተክለሰውነቱ ከ25 በላይ ከሆነ እና አንድ ተጨማሪ አጋላጭ ነገር ካለው ክብደት መጨመር ሊሆን ይችላል በተለይ ወርጭ እንደዚህ ሊኖር ይችላል ደም ግፊት ኮሌስትሮል ሲጃራ ማጨስ እና ሌሎች አጋላጭ የምንላቸው ነገሮች ያለው አንድ ሰው በማንኛውም እድሜ ስኳሩን መታየት አለበት እነኚህ ነገሮች አጋላጭ ነገር ያለው ሰው ግን መታየት ያለበት ከ40 አመት በላይ ከሆነ እድሜው ስኳሩን መመርመር አለበት ብለን ነው ምንመክረው ለምን በእድሜ ብቻ እድሜያችን እየጨመረ በሄደ ቁጥር
በስኳር ህመም የሚያዝ እድላችን እየጨመረ ስለሚሄድ ማለት ነው። ከታይፕ 2 ጋር ምናልባት የተገናኘ ሊሆን ይችላል በያስባለው እርሶ ዝርዝር ሐሳብ ይሰጡናል። ከቤተሰብ ጋር የተገናኘ ነገር አለ የሚል መረጃን እየተመለከትኩኝ ነበር። በተለይ ደግሞ ሁለተኛው አይነት ላይ ማለት ነው። እሱ ላይ እስኪ ዝርዝር ነገሮችን እንገሩ። እዚ ላይ አንድ ነገር ለመጨመር ንዴትም ምጭንቀትም እንደዚህ ያያዛልና ይሄንን አያይዘው ቢመልሱልን። አዎ ከአይነት ሁለት የስኳር ህመም ጋር በተያያዘ በዘር ግንድ የመሄድ በቤተሰብ ውስጥ አንድ ሰው እናት ወይም አባት ወይም ቅርብ ፈርስት ዲግሪ ሪሌቲቭስ የምንላቸው የመጀመሪያ ደረጃ የቤተሰብ ዘመዶች የምንላቸው ሰዎች ስኳር ህመም ካላቸው አንድ ሰው በአይነት ሁለት ስኳር የመያዝ እድሉ የጨመረ ነው። ነገር ግን ይሄ ብቸኛው ጉዳይ አይደለም። እነኚህ ነገሮች ተጨማምረው ነው ተጋላጭነትን የሚጨምሩት። አባቱ ወይ እናቱ ወይ ወንድሙ ወይ እህቱ ያለው ሰው እንቅስቃሴ ካላረገ አመጋገቡን ጤናማ ካላረገ እነኛን ነገሮች ካረገ ሰው በበለጠ መልኩ በስኳር ህመም ሊያዝ ይችላል። እርግጥ ነው በዘር ግንድ ውስጥ ስኳር ካለ አንድ ሰው በስኳር ህመም ይወጣቃት እድሉ ከፍ ያለ ነው። ነገር ግን ለብቻው ሳይሆን ከአኗኗር ጋር በተያያዘ መልኩ ሊከሰት የሚችል ህመም ነው። መንግስት ምንድነው አሳሳቢነቱ እዚህ ደረጃ ላይ የሚደርስ ከሆነ እየተወሰዱ ያሉ ርምጃዎች ምንድናቸው ብለ ያስባሉ? አዎ እንግዲህ የስኳር ህመም አሁን ባለንበት ሁኔታ በጣም እየጨመረ የሚገኝ ህመም ነው። በዓለም አቀፍ ደረጃ 425 ሚሊዮን የሚሆን ሰው ከስኳር ህመም ጋር ይኖራል። አስፈላጊው እርምጃ ካልተወሰደ እስከ 622 ሚሊዮን ይደርሳል ተብሎ ነው የሚገመተው ከ20 አመት በኋላ በ2045። ይሄ ደግሞ አብዛኛው ቁጥር ያለው ታዳጊና ያደጉ ባሉ ሀገሮች ውስጥ ነው። አብዛኛው 80 ከመቶ የሚሆነው የዚህ ቁጥር የሚገኘው እዚህ ውስጥ ነው። እኛ ደግሞ ያለነው እዚህ ቀጠና ነው። በእኛ ሀገር ባለ ሁኔታ አሁን የዓለም አቀፍ የስኳር ፌዴሬሽን ባወጣው መረጃ መሰረት የስኳር መጠን ብዛቱ ምን ያህል ነው ሲባል እስከ 5.2 ይላል። በሀገር ውስጥ በተሰራ ጥናታዊ ዳሰሳም ቁጥሩ ከዚህ በጣም የራቀ አይደለም። 3.2 የሚሆን ሰው ከስኳር ጋር ይኖራል የሚል መረጃ አለ። ያ ብቻ አይደለም፣ ጉዳዩን እጅግ በጣም አሳሳቢ የሚያረጋው 9.1 ከመቶ የሚሆኑ ግለሰቦች ቅድመ ስኳር በሚባል ሁኔታ ውስጥ ይገኛሉ የሚል በሀገር ውስጥ ናሙናዎች ተወስደው በተሰሩ መረጃዎች ያሳያሉ። ይሄ ምንድነው? አስፈላጊው የመከላከል እርምጃዎች ካልተወሰዱ የሰዎች ግንዛቤ ካልጨመረ ይሄ 9.1 ከመቶ ብለን የተቀመጠው አሃዝ ወደ ቋሚ የስኳር ህመም ሊሸጋገር የሚችልበት ሁኔታ አለና ይሄ በጣም አሳሳቢ ነው። አሁን እንደ ሐኪምነት እንግዲህ ድሮ ከመናይ ከነበረው የህሙማን ብዛት ዛሬ ላይ የምናከማቸው የስኳር ህሙማኖች ብዙ ናቸው። ቁጥራቸው ከእለት ወደ እለት እየጨመረ የሚሄድበት ሁኔታ ነው ያለው። እንግዲህ መንግስት አስፈላጊውን እርምጃ መውሰድ አለበት። ይሄ ወረርሽኝ ነው የሚሆነው ከጥቂት ጊዜ በኋላ። አምራች ኃይልን ነው የሚያጠቃው ኢኮኖሚው ላይ ጤንነቱ ላይ ብዙ ነገር ላይ ነው ተጽዕኖ የሚያሳድረውና አስፈላጊው የመከላከል እርምጃዎች መወሰድ አለባቸው። እናመሰግናለን ዶክተር አብድራዛቅ አህመድ በአዲስ አበባ ዩኒቨርሲቲ የውስጥ ደዌና የስኳር ህክምና ስፔሻሊስት እዚህ ድረስ መጥተው ያነሳናቸው ጥያቄዎች ምን ላይ ስለሰጡን ከልብ አድርገን እናመሰግናለን። መልካም ቀን ይኑሎት። አመሰግናለሁ። እናመሰግናለሁ። ተመልሰናል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሚተላለፍላችሁን የጤና ይስጥልኝ ኢትዮጵያ ዝግጅታችንን ነው እየተከታተላችሁ የምትገኙት። እስከ 3 ሰዓት ድረስ ቆይታ እናደርጋለን። የኢትዮጵያ ቴሌቪዥን በዛሬው ውሎ ምን አይነት ጉዳዮች ላይ ሽፋን ያደርጋል የሚለውን እንመለከታለን። በኢቲቪ 57 በኢቲቪ 4 ማዘን እንዲሁም በሌሎች የዜና አወጃዎቹ ማለት ነው። ሀብታሙ እዚህ ስቱዲዮ ተገኝቷል። ተኛ ኤዲተራችን ነው። ስለዚህ ዛሬ ምን ጉዳዮች አሉ የሚለውን ይነግረናል። ዛሬ እንግዲህ ያው እንደምታውቁት ባለፈው የኢፌድሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ሀገር አቀፍ የታክስ ንቅናቄ ይፋ መሆኑ ይታወቃል። ዛሬ ደግሞ በአዲስ አበባ በከተማ አስተዳደር ደረጃ ያስተዳደሩ ምክትል ከንቲባ ኢንጂነር ታከለ ኡማ በተገኙበት ይፋ ይሆናል። ይሄን የተመለከተ ዘገባ አለን። እንደምታውቁት እንግዲህ የገቢዎች ሚኒስቴር በአጠቃላይ ወደ 213 ቢሊዮን ብር ለመሰብሰብ አቅዶ እየሰራ ነው። በመጀመሪያው ሩብ ዓመት ወደ
98 ቢሊዮን ብር መሰብሰብ ተችሏል። ስለዚህ ይህ የታክስ ንቅናቄ ዛሬ ይፋ የሚሆነው በቀጣይ የታሰበውን የታክስ ንቅናቄ ለማሳካት ትልቅ አስተዋጽኦ ይኖረዋል ማለት ነው። ስለዚህ ምክትል ከንቲባ ታከለው ማበተገኙበት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ተገኙበት ይፋ ይሆናል። ይህን የተመለከተ ዘገባ ይኖረናል ማለት ነው። ሌላው እንግዲህ ታላቁ የኢትዮጵያ ህዳሴ ግድብ ግንባታ በህብረተሰቡ ተሳትፎ ግንባታው እዚህ ላይ ደርሷል። ባለፉት ከነበረው መቀዛቀዝ በመውጣት አሁን ህብረተሰቡ ባለፈው 6 ወር ብቻ 484 ሚሊዮን ብር ድጋፍ አድርጓል። ዛሬና ነገ እንዲሁም ደግሞ በቀጣይ በ23 እና በ24 በሚኖረው በጥር 23 እና 24 የሚኖር አንድ ዲያስፖራ መድረክ አለ። አጠቃላይ ህብረተሰቡ ለግድቡ ግንባታ የሚያደርገውን ድጋፍ ለማነሳሳት ያለ መድረክ ነው። ስለዚህ የታላቁ ህዳሴ ግድብ ግንባታ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት በዙሪያ ላይ ያዘጋጀው መግለጫ ይኖራል። እሱን የተመለከተ ዘገባ ይኖረናል ማለት ነው። ሌላው በህዝብ ተወካዮች ምክር ቤት የህግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ የፌዴራል ትራንስፖርት ባለስልጣንን አፈጻጸም ሪፖርት ያዳምጣል። ይህን የተመለከተ ዘገባም ለተመልካቾቻችን የምናደርስ ነው የሚሆነው። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴም የኢንፎርሜሽን መረብ ደህንነት ኤጀንሲን በአካል በቦታው በመገኘት ይጎበኛል። ይህን የተመለከተ ዘገባ አለን። ከዚህ ውጭ በተቋሙ የተሰሩ የተለያዩ የቅድ ዜናዎች በዜና አራት ማዕዘንና 57 ለተመልካቾቻችን እናደርሳለን። ሰፋ ያለ ሽፋንም ይኖረናል። እንደሚታወቀው እንግዲህ ከ6 ሰዓት እስከ 8 ሰዓት የአራት ማዕዘን የዜና ወጃችን ነው። ሰፋ ያለ የአየር ሰዓት ነው። የቢዝነስ፣ የስፖርት፣ ሌሎች ዘገባዎችን ጨምረን ሰፋ ያለ ሽፋን የምንሰጥበት ነው። ስለዚህ ሰፋ ያሉ ዜናዎች ይኖሩናል። ተመልካቾቻችን አብረውን እንዲሆኑ ነው የምንጠይቀው። ሌላ ወደ ውጭ ስንሄድ ደግሞ በጅቡቲ ያው ህገወጥ ስደት አሁንም አልቆመም። መንግስት የተለያዩ የማስተማር ስራዎችን እየሰራ ቢሆንም አሁንም ህገወጥ ስደት እንደቀጠለ ነው። በህገወጥ መንገድ ደግሞ ወደ ጅቡቲ አካባቢ ሲንቀሳቀሱ የነበሩ በጀልባ ሲጓዙ የነበሩ 135 ዜጎች ጀልባዋ በመስጠሟ ምክንያት ወደ 5 ሰዎች ህይወት አልፏል። 130ዎቹ የደረሱበት እንዳልታወቀ ነው አይኦኤም ይፋ ያደረገው። አልጀዚራ ይህን በዛሬ ማለዳ ዘገባው ይዞት ወጥቷል። ይህን የተመለከተ ዘገባ በአራት ማዕዘን የዜና ወጃችን ይኖረናል ማለት ነው። ከዚህ ውጭ የቬንዙዌላ ከፍተኛ ፍርድ ቤት ያው ሰሞኑን ስንዘግበው እንደነበረው ቬንዙዌላ ያለመረጋጋት ሁኔታ አለ። ይህን በተመለከተ ሌላ የተቃዋሚ ፖለቲካ ፓርቲው አመራር ንብረታቸው እንዳይንቀሳቀስ ታግዷል። ግለሰቡም ከሀገር እንዳይወጡ የሀገሪቱ ከፍተኛ ፍርድ ቤት ወስኗል። ይህን የተመለከተ ዘገባና ሌሎች አዳዲስ የሚወጡ በአራት ማዕዘንና በ57 የዜና ወጃዎቻችን ይዘናቸው ለአየር የምናበቃቸው የውጭና የሀገር ውስጥ ዜናዎች ይኖራሉ ማለት ነው። ሀብታሙ ድረስ በጣም እናመሰግናለን። መልካም ቀን ይሁን። ብዙ ዜናዎች ናቸው ዛሬ ተመልካቾቻችን የሚጠብቋቸው። መልካም ቀን ይሁንልህ። አመሰግናለሁ። ጤና ይስጥልኝ። ኢትዮጵያችን እንደቀጠለ ነው የተከበራችሁ ተመልካቾቻችን። አሁን ደግሞ ወደ ሌላ የሀገር ውስጥ ዝርዝር ጉዳያችን የምንወስዳችሁ ይሆናል። አዲስ አበባ ከተማ ላይ ያለውን የኤችአይቪ ኤድስ ስርጭት የተመለከተ ነው የሚሆነው። አዲስ አበባ ከተማ አሁን በኤችአይቪ ስርጭት በጣም አስቸጋሪ ጊዜ ላይ ትገኛለች የሚሉ መረጃዎችን በተደጋጋሚ ጊዜ እንሰማለን። አዎ፣ በወረርሽኝ ደረጃ ላይ ነው የምትገኘው የተባለ ነው። በነገራችን ላይ የዓለም ጤና ድርጅት የኤችአይቪ ስርጭት ከ100 በላይ ከሆነ በዛ ሀገር ውስጥ የኤችአይቪ ወረርሽኝ ተከስቷል ይባላል። እና እንደ ሀገር አሁን ላይ ስናይ ከ100 በታች ነው ኢትዮጵያ ውስጥ ማለት ነው። በከተማ ደረጃ ግን ያለውን ስትመለከት በከተሞች ያለው ስርጭት ወረርሽኝ ውስጥ ገብቷል ማለት የሚያስችል እየሆነ መጥቷል። እና ከዚህ ጋር ተያይዞ አዲስ አበባ እንግዲህ አሳሳቢ ደረጃ ላይ እንደምትገኝ ነው መረጃዎች የሚያመላክቱት። ብዙ ምክንያቶችን ማንሳት እንችላለን። እንዳልሽው በከተሞች ያለው የኤችአይቪ ስርጭት ከ100 በላይ ከፍ ካለ ወደ ወረርሽኝ ነው ተብሎ ይወሰዳል። እና እዚህ ደረጃ መድረሱ በጣም አሳሳቢ ነው። እንደ ኢትዮጵያም ብዙ ከተሞችን መመልከት እንችላለን። ከዚህ በፊት የወጣውን መረጃ ስንመለከት እነ ጋምቤላ፣ ሀረር፣ አዲስ አበባ እነዚህ በጣም
የተቃቀሰናቸውና ሌሎችም አካባቢዎች ላይ ስርጭቱ ከፍተኛ እየሆነ እንደመጣ እናስተውላለን። አፍሪካ ላይ ደግሞ ይሄ ሁሉ ችግሩ ከፍ ያለ ነው የሚሆነው በተለይ ከሰሃራ በታች ያሉትን ሀገራት። 2017 የወጣው መረጃ ብንመለከት ራሱ የሲዲሲን መረጃ እናነሳለንና 36.9 ሚሊዮን ዜጎች ከኤችአይቪ ጋር ይኖራሉ። ከዛ ባለፈ ደግሞ 940 ሺህ የሚሆኑ ዜጎች እንግዲህ ከኤችአይቪ ኤድስ ጋር ተያይዞ በሚከሰቱ በሽታዎች ህይወታቸውን ያጣሉና ይሄንን መነሻ በማድረግ በአፍሪካ ውስጥ ያለውን ስርጭት እንደዚሁ ይፋ ያደርጋል። አፍሪካ ውስጥ በሳብሳራ አፍሪካ ሀገራትም እንደዚሁ የስርጭቱ መጠን ከፍተኛ የሆነና በኤችአይቪ ኤድስ አማካኝነት የሚሞቱ ሰዎች ቁጥርም እንደዚሁ ከፍ ይላል እንደሄደ ነው የሚያመለክተው። አዲስ አበባ ላይ እንመለስና ብዙ ጥናቶችን سنመለከት በተለይ አዲስ አበባ በአፍሪካም የአፍሪካ የተሻለ ግንዛቤ አላቸው የሚባል ማህበረሰብ የሚኖርባት ናት ተብሎ ይታሰባልና ስለ ኤችአይቪ ግንዛቤ ለማድረግ እንዴት መከላከል እንዳለባቸው መረጃው በቅርበት የሚደርሰው ነዋሪ ያለበት ከተማ ነው። ነገር ግን ይሄንን በትክክል ሲጠቀሙበት አና የሚላሉ ለመስፋፋት ብዙ ምክንያቶችን ይጠቅሳሉ። እንደውም በ2016 2017 ጥቅምት 6 ላይ አዲስ ስታንዳርድ ያወጣውን አንድ ጽሑፍ እየተመለከትኩ ነበርና በአዲስ አበባ ከተማ የመሸታ ቤቶች መበራከት እንደዚሁም ደግሞ የእንግዳ ማረፊያ በሚል የሚከፈቱ ቤቶች ችግሩን እንዲስፋፋ እንደ ምክንያት ይነሳሉ። እንደውም አንድ ዶክተርን ይጠቅሳል ቺቺኒያ በሚባል አካባቢ ለ45 ሜትር ያክል በግሬ ጉዞ ሳደርግ 30 መሸታ ቤቶችን ቆጠርኩኝ ከዛ በኋላ በቃ መቁጠር አቆምኩኝ እና እነዚህን سنመለከት ለኤችአይቪ መስፋፋት እንደ አንድ ምክንያት አድርጌ ወስጃለሁ ይላሉ። በተለይ ደግሞ አሁን የተደረገ አንድ ጥናት ነበርና ያ ጥናት ምንድነው የሚያሳየው ለቫይረሱ የሚያጋልጡ ምክንያቶች መበራከት እንዳልኩ የምሽት ቤቶች፣ ሽሻ ቤቶች ከዛ ባለፈ ደግሞ የሽሻ ቤቶች በየቦታው መከፈት ቫይረሱ ወይም ደግሞ ለኤችአይቪ ስርጭቱ እንዲጨምር ምክንያት ሆኗል። ከዛ ባለፈ ደግሞ በከተማ ኤችአይቪ የተያዙ ሰዎች በቫይረሱ የተያዙ ሰዎች የመኖር ቁጥራቸው ከፍተኛ የሆነ መምጣቱ በራሱ በከተማ ያለውን ስርጭት ከፍተኛ እንዲሆን ምክንያት ሆኗልና እነዚህ ነገሮች ላይ መሰራት ቢችል ከዛ ባለፈ ግንዛቤም አንዱ እንደ ችግር የሚነሳ ነውና የማህበረሰቡ ግንዛቤ በጣም አናሳ ነው። ኤችአይቪ ስርጭቱ ገና የጀመረበት ወቅትና አሁን ላይ ያለው ግንዛቤ እኩል አይደለም። ያኔ የነበረው የማህበረሰቡ ግንዛቤና አሁን የነበረው ያለው የማህበረሰቡ ግንዛቤ የተለያየ ነው። ያኔ በጣም ሰው ያለው ግንዛቤ ፍራቻውም ነበረው እንዴት አድርጌ ነው ከዚህ እንዴት ነው መከላከል ያለብኝ እንዴት ነው ማወቅ ያለብኝ የሚለው ነገር በተወሰነ መልኩ ሃይ ነበርና አሁን ግን ጸጥም ተባለ። ግንዛቤው ላይ መሰራቱ ሁኔታዎች ቀዘቀዙና የኤችአይቪ ስርጭቱ የጠፋም የመሰለ ደረጃ ላይ ደርሷልና ያው ማጥፋት ይበዛል። አዎ ከዛ ባለፈ ደግሞ ብዙዎች ማለት ነው ራሳቸውን ተመርምረው የማወቅ ልምድም የላቸው ታወቁ በኋላ ደግሞ ወደ ህክምናው ተቋም ሄደው እንዴት ህክምና ማግኘት አለብኝ የሚለውንም ግንዛቤ አያገኙምና ከዚህ ጋር ተያይዞ የቫይረሱ ስርጭት ከፍተኛ እንዲሆን ምክንያት ሆኗል። አዎ ስለ ምርመራ ካነሳሽ አይቀር እዚው ጥናቱ ላይ የተመለከትኩኝ 65 በመቶ የሚሆኑ ሴቶች እንደዚሁም 55 በመቶ የሚሆኑ ወንዶች ምርመራውን አላደረጉም የሚሉ ጥናቶችን እንመለከታለን። እስኪ ዮሐንስ ፍሳሐ ያዘጋጀውን ዜና እንከታተልና እንግዳችን የሚሉንን ዝርዝር ጉዳዮች ደግሞ እንከታተላለን። ወደ ዮሐንስ ዜና እንላለን። የአዲስ አበባ ከተማ አስተዳደር ምክር ቤት አባላት በኤችአይቪ ኤድስ የዘርፈ ብዙ መላሽ አመራሮችና የሚመለከታቸው አካላት ቅንጅታዊ አሰራር ዙሪያ ላይ ነው ምክክር ያካሄደው። በምክክር መድረኩም የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ አበበች ነጋሽ እንዳስታወቁት የኤችአይቪ ኤድስ ቫይረስ ስርጭት በከፍተኛ ሁኔታ በመጨመር አምራቹን ኃይል በተለይ ደግሞ ወጣቶችንና ሴቶችን እየጎዳ ይገኛል ብለዋል። በመሆኑም በከፍተኛ ሁኔታ እየጨመረ የመጣውን የኤችአይቪ ኤድስ ቫይረስ ስርጭትን ለመቆጣጠር በአስፈጻሚውና በየደረጃው የሚገኙ አመራሮችና የሚመለከታቸው አጋር አካላት ልዩ ትኩረት ሰጥተው ሊሰሩ እንደሚገባ ማንስተዋል። ያንዳንዱ አስፈጻሚ በከተማችን ያለው የኤችአይቪ ኤድስ ስርጭት ለመከላከልና ለመቆጣጠር የኔ ስራ ነው የኔ እንዳመራር እኔ ይሄንን ችግር እፈታለሁ እችላለሁ የሚለውን አሳሰብ ይዞ ልክ ከመደበኛው የመንግስት ስራ የህዝብ ስራ ጋር ይሄንንም ፓራሌሊ ሊሄድበት የሚችልበት ሁኔታ መፈጠር መቻል አለበት። ስለዚህ ሲቀርብም እንደነበረው ለስራ ድል ፈጠራ ትኩረት እንደምንሰጥ የህዝባችን የመልካም አስተዳደር ችግር እንዲፈታ ትኩረት እንደሚሰጥ ኮራፕሽንን ለብነትን ለመከላከል ትኩረት ይሰጥ እንደሚባለው ሁሉ ኤችአይቪ አድስ ርጭትንም ለመከላከል ትኩረት ኤሪያ ተብሎ ነምበር 1 ተብሎ መቀመጥ መቻል አለበት።
የምክር ቤቱ አባላት በበኩላቸው እየጨመረ የመጣውን የቫይረሱን ስርጭት ለመቀነስ የሚመለከታቸው አገር አካላት የሃይማኖት አባቶችና የሚዲያ ተቋማት እንዲሁም ህብረተሰቡ ለበሽታው ያለው የተዛባ አመለካከት ሊቀየር እንደሚገባ ተናግረዋል። ለመውቀና ካለው ፖለቲከኛ ይልቅ አንድ የሃይማኖት አባት ተደማጭነት አለ። ስለዚህ ቄሶቻችንና ሼኾቻችን በከፍተኛ ሁኔታ በዚህ ጉዳይ ላይ ትኩረት ሰጥቶ በየቤተክርስቲያን የሚሰበሰቡና በየመስጊድ የሚሰበሰቡ ህዝብ ላይ በአጀ በቤተክርስቲያናዊ እንትናቸውን ቀርጾ ወይም በመስጊድም ሁጥባቸው ላይ ቀርጾ ይሄንን ህዝብ የማዳን ስራ መስራት ይኖርባቸዋል። የሃይማኖት አባቶች ከፍተኛ ድርሻ የሚጠበቀው ከነሱ ነው። ውስጥ ውስጡ ህዝቡን እያጨደው ነው ያለው። ሰፊ ወጣቱ ክፍል በትምህርት ቤት አካባቢ ስላለ የትምህርት ቤቱም አንዱ የማህበረሰባችን አካል ስለሆነ የትምህርት ቤት መምህራን ርዕሰ መምህራንና የበላይ አካላት እዚህ ላይ ትኩረት ሰጥተው ሊሰሩ ካልቻሉ እጅግ በጣም አደገኛ ሁኔታ ስለሚፈጠር አሁን እያየንም ያለ ነው። ከፍተኛ ተጠቂ እየሆነ ያለው ወጣቱም ስለሆነ እዚህ ወጣቱ ላይ በደንብ መስራት መቻል አለበት። በአጠቃላይ ግን ህብረተሰቡም ሌላውም አካል ራሱን ለመጠበቅ ከመዘናጋት መውጣት፣ የሃይማኖት ተቋማትም እንደዚሁ ህዝቡን የማስተማር ግንዛቤ ማስጨበጥ ሁኔታ መኖር መቻል አለበት። የአዲስ አበባ ጤና ቢሮ ምክትል ኃላፊ አቶ አለማየሁ ሆንዱማ የቫይረሱን ስርጭት ለመግታትና እየተቀዛቀዘ የመጣውን የኤችአይቪ ኤድስ ዘርፈ ብዙ ምላሽ መርሃ ግብር በከተማ ደረጃ ለማስጀመር በቅርቡ የኤችአይቪ ኤድስ ምክር ቤት በአዲስ መልክ እንዲቋቋም አመልክተዋል። የጋራ ምክክር መድረክ ነው ወይ ጆይንት ስትሪክ ኮሚቴ የምንለው በፊት ነበረ። ቀደም እንዳለ አመራሩም ስለተወ ጆይንት ስትሪክ ኮሚቴ የጋራ ምክክር መድረኩ ኦልሞስት ቆሟል ማለት ይቻላል። ይህንን ዶክመንቱን በአዲስ መልኩ አዘጋጅተን ጆይንት ስትሪንግ ኮሚቴውን ባለፈው ተሰብስበናል። አሁንም ዶክመንቱን አዘጋጅተን በሚቀጥለው አጭር ጊዜ ውስጥ የተለያዩ አካላትን ከ15 በላይ ሴክተር መስሪያ ቤቶች ናቸው፣ እነሱም በተገኙበት የአዲስ አበባ ከተማ አስተዳደር ምክር ቤት አፈጉባኤ፣ ሌሎችም አካላት በተገኙበት ከወረዳ እስከ ከተማ ድረስ ባሉትን አካላት አሳትፈን ይህን ነገር እንሰራለን ብለን የምናስበው። ሌላ ሶስተኛው የኤችአይቪስ መከላከል መቆጣጠር በአዋጅ በህገ መንግስቱ ላይ ያለ ነው። ምክር ቤቱን ከእንደገና ማዋቀርና ወደ ስራ መግባት ነው። ይህን ካዋቀር ነው ትልቅ የፖለቲካ አጀንዳ ይሆናል። የተለያዩ በጀት ይመደብለታል። የተለያዩ አመራሮችም ፈጻሚውም ህብረተሰቡን ትልቅ ትኩረት ስለሚሰጠ በዚህ መልኩ እየሰራ ነው ያለ ነው። የፌዴራል የኤች አይቪ ኤድስ መከላከልና መቆጣጠር ጽህፈት ቤት በቅርቡ በአዲስ አበባ ባደረገው የዳሰሳ ጥናት በነዋሪዎች በተፈጠረው መዘናጋትና ቸልተኝነት የቫይረሱ የስርጭት መጠን 3.4% መድረሱን የአዲስ አበባ ኮሚኒኬሽን ጉዳዮች ቢሮ ዘግቧል። ጤና ይስጥልኝ ኢትዮጵያችን፣ እንደቀጠለ ነው። የተከበራችሁ ተመልካቾቻችን፣ አሁን እንግዳችን ስቱዲዮ ተገኝተዋል። እንግዳችን የአዲስ አበባ ከተማ የኤች አይቪ ኤድስ መከላከልና መቆጣጠር ጽህፈት ቤት ኃላፊ ሲስተር ብርዛፍ ገብሩ ናቸው። ጤና ይስጥልን፣ እንኳን ደህና መጡ። እንኳን ደህና ቆያችሁ። እናመሰግናለን። ቀደም ሲል እንግዲህ ያየነው ዝግጅት አለ። በተለይ በአዲስ አበባ ከተማ የቫይረሱ ስርጭት ወደ ወረርሽኝ እየተቀየረ ነው። ያው በኢትዮጵያ ደረጃ ከአንድ መቶ በታች ቢሆንም በከተማ ደረጃ ያለው ስርጭት ግን ወደ ወረርሽኝ እንዲገባ ምክንያት እየሆነ ነው እና ምናልባት የአዲስ አበባን እውነታ እናንሳ እና አዲስ አበባ አሁን ምን አይነት ገጽታ ውስጥ ነው የምትገኘው ከዚህ ከኤች አይቪ ቫይረስ ስርጭት ጋር ተያይዞ? እንግዲህ እንደ አዲስ አበባ በአሁኑ ሰዓት ያው እንደሚታወቀው ምንም እንኳን እንደ ሀገር ከ1% በታች በመሆኑ በወረርሽኝ ውስጥ የሌለን ቢሆንም ነገር ግን አንዳንድ ከተሞች ላይ ከ1% በላይ በመሆኑ ያ በወረርሽኝ ውስጥ የሚገኙ የተለያዩ የሀገራችን ከተሞች አሉ። አንዷ ደግሞ አዲስ አበባ ከተማችን ናት። በአሁኑ ሰዓት በአዲስ አበባ ከተማ የስርጭቱ ምጣኔ 3.4% የደረሰበት ሁኔታ አለ። ይህ ማለት ከጋምቤላ ቀጥሎ በሁለተኛ ደረጃ የምትገኝ ከተማ ናት ማለት ነው እና ለዚህ ስርጭት እንደገና ማንሰራራት በዋናነት እንደ ምክንያት ያየ ነው። ያው ጥናቶችም እንዳሳዩን አንደኛ ትልቁ ነገር መዘናጋቶች አሉ። በመጀመሪያዎቹ ኤች አይ ቪ ኤድስ ወደ ሀገራችን ከገባ ከጥቂት ዓመታት በኋላ ያው ባስከተለው ዘርፈ ብዙ ማህበራዊ፣ ኢኮኖሚያዊ የጤና ችግሮች ከፍተኛ ርብርብ ተደርጎ መንግስትም ህብረተሰቡም አጠቃላይ ለስርጭቱ መከላከልና መቆጣጠር በተሰራው ስራ ከፍተኛ ውጤት ተገኝቶ ነበር። ይህ የሚታወቅ ነው። በዚህም በከፍተኛ ደረጃ ስርጭቱ እንዲቀንስ ያስቻለ እንቅስቃሴ ነበረ። በከተማችን ለምሳሌ እስከ 6-7 ደርሶ የነበረበት ሁኔታ ነበር። ከዛ በኋላ ግን በተሰራው ስራ ከ1% በታች የደረሰበት ሁኔታ እንደነበር እናስታውሰዋለን። ነገር ግን ይህ እንቅስቃሴ ግን ቀጣይነት ባለው መልኩ የተገኘውንም ተሞክሮ ቀምሮ በተደራጀ አግባብ በቀጣይነት የመከላከሉ የመቆጣጠሩ ስራ አልተሰራም። መዘናጋቶች በተገኘው ውጤት መርካት ነበርና
ይህ በመሆኑ ለዚህ አሁን እንደገና ለማንሰራራት የራሱ አስተዋጽኦ አድርጓል። ሌላ እንደ ከተማችን ተጨባጭ ሁኔታ ደግሞ የከተማችን ባህሪ ስናይ ደግሞ ያው ከተማችን የአገራችንም የአፍሪካም መዲና ናት። በርካታ የህዝብ እንቅስቃሴ የሚካሄድባት ከተማ ናት። በተጨማሪም ደግሞ በርካታ ስራ አጥ ወገኖች ከተለያዩ የአገራችን ክልሎች ለተሻለ ኑሮ ፍለጋ በርካታ ስራ አጥ ወገኖች ደግሞ ወደ ከተማችን በመምጣት በዚህም ለተለያየ ለኤችአይቪ አጋላጭ ለሆኑ ስራዎች ለምሳሌ ለሴተኛ ዳሪነት በሴተኛ ዳሪነት የተሰማሩ ሴት እህቶቻችን በርካታ ናቸው። በከተማችን ከ80,000 በላይ ይኖራሉ ተብሎ ነው እንግዲህ ጥናቱ የሚያሳየን ያለውና ይሄንንም አንዱ ለስርጭቱ መስፋፋት የራሱ የሆነ አስተዋጽኦ አድርጓል። ሌላም እንግዲህ ከተማችን ላይ አሁን በርካታ የልማት እንቅስቃሴዎች አሉ፣ በርካታ ግንባታዎች አሉ። በዚህም የተሰማሩ በርካታ ወጣቶች የቀን ተንቀሳቃሽ ሰራተኞች አሉ። ከቤተሰቦቻቸው ርቀው ነው የሚኖሩት። የስራቸው ባህሪም ያው ተንቀሳቃሽ ከመሆኑ ጋር ተያይዞ ወጣቶችም ከመሆናቸው ጋር ተያይዞ ከእድሜም አንጻር ለኤችአይቪ ተጋላጭ የሚሆኑበት ሁኔታዎችንም እየተፈጠረ ነው ያለው። ሌላም እንግዲህ እንደ ከተማችን ሲስተር ይሄኛውን ምናልባት አሁን የነበረበት ያለበትን ስርጭት ለመቅጣት በዚህ አመት ምን የተለየ ነገር እንጠብቅ ከናንተ ጽፈት ነው? ኦኬ። ስለዚህ እነዚህን ችግሮች መነሻ በማድረግ ችግሮቹን ለመቅረፍ ያው እኛ እንደ ጽፈት ቤታችን በተለይ ዘንድሮ ላይ ካለፉት አመታት በስፋት ትኩረት ሰጥተን እየተንቀሳቀስን ያለ ነው። አንደኛው ያው ግንዛቤ በመስጠት ህብረተሰቡ አሁንም ኤችአይቪ የኛ ስጋት ነው፣ አሁንም ኤችአይቪ ያንሰራራ ነው። ስለዚህ ራሳችንን ግንዛቤያችንን አሳድገን ለበሽታው መከላከል መቆጣጠር መቻል አለብን በሚል አጠቃላይ ማህበረሰቡ እንዲሁም ደግሞ በተለይ ደግሞ ተጋላጭ የማህበረሰብ ክፍሎች ምንላቸው ወጣቶች፣ ሴቶች እንግዲህ ጥናቱ እንደሚያሳየን እናንተም ቅድም ስታነሱት እንደነበረው አብዛኛው የስርጭቱ ምጣኔ እያሳየን ያለው አብዛኛው በወጣቶቻችን ነው። እድሜያቸው ከ15-24 ባሉ ወጣቶቻችን እንዲሁም ደግሞ 68% ደግሞ ሴቶች ናቸው እና ይሄ በጣም አሳሳቢ የሆነበት ሁኔታ ስላለ አጠቃላይ ማህበረሰቡን ሳንዘነጋ ነገር ግን ደግሞ በእነዚህ ተጋላጭ የማህበረሰብ ክፍሎች ላይ ትኩረት ሰጥተን እየሰራን ያለ ነው። ወጣቶች ላይ በትምህርት ቤቶች አሁን ቀደም ብለው የተቋቋሙት የጸረ ኤድስ ክበባት፣ የጤና ክበባት በማደራጀት አቻመሪዎችንም በማሰልጠን በእነዚህ አቻመሪዎች ደግሞ አጠቃላይ የትምህርት ቤት ማህበረሰቡ ተደራሽ እንዲሆን ከማድረግ አንጻር ሰፊ ስራዎች እየተሰሩ ነው ያሉት። ይሄ ቀጣይነት መኖር አለበት። ሌላው ከትምህርት ቤት ውጭ ያሉ ወጣቶችንም በተለይ ከወጣትና ስፖርት ጋር በመሆን ከወጣት ማዕከላት ጋር በመሆን ሰፊ ስራ እየሰራን ያለ ነው። ይሄ ግን ያው መጠናከር እንዳለበት ነው። ሌላው የተንቀሳቃሽ የቀን ሰራተኞችንም በተለይ በቤቶችና ኮንስትራክሽን፣ በመንገዶች፣ በትራንስፖርት ዘርፍ የተሰማሩ ተንቀሳቃሽ ሰራተኞችንም ተደራሽ ለማድረግ የአቻ ስልጠናዎች በመስጠት ከነዚህም ጋራ ሰፊ ስራ ተጀምሯል። ሌላ በማረሚያ ቤቶቻችንም ጭምር ያው እዛም ጋር የህግ ታራሚዎቻችንም ግንዛቤ ከማስጨበጥ አንጻር እየተሰሩ ያሉ ሁኔታዎች አሉ። ስለዚህ በዚህ ልክ ከሰራችሁ የቫይረሱ ስርጭት ለመቀነስ እያደረጋችሁ ያሉት ጥረት መልካም ይሁን። ሲስተር ብርዛፍ ገብሩ እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡን እናመሰግናለን። ኦኬ። እኔም በጣም አመሰግናለሁ። አመሰግናለሁ። መልካም ጀነራል ሆስፒታልና ሜዲካል ኮሌጅ ከእንግሊዝ ሀገር ከፍተኛ ሙያ ካበቱ ስፔሻሊስት ሐኪሞችን በማስመጣት ሆስፒታላችን ከየካቲት 11 እስከ 16 2011 ዓ.ም ድረስ የዘር ቱቦ በመዘጋት ምክንያት የመጸነስ ችግር ላጋጠማቸው ሴቶች ያለ ቀዶ ሕክምና በላፓራስኮፒ ዘመናዊ መሳሪያ በሚኒማል አክሰስ ሰርጀሪ በመታገዝ የማህፀን የዘር ቱቦ የመክፈት ሕክምና የምንሰጥ ስለሆነ ቀድማችሁ የተመዘገባችሁም ሆነ መመዝገብ የምትፈልጉ ከላይ በተጠቀሱት ቀናት በሆስፒታላችን በመገኘት የዚህ ልዩ አጋጣሚ ተጠቃሚ እንድትሆኑ ጥሪውን ያቀርባል። አዳማ ጀነራል ሆስፒታልና ሜዲካል ኮሌጅ። ትክክለኛ ምርጫ ፍሊንትስቶን ሆምስ የእናንተ።
ተመልሰናል ተመልካቾቻችን ጤና ይስጥልኝ ኢትዮጵያችን እንደቀጠለ ይገኛል እስከ 3 ሰዓት ድረስ ቆይታ ያደርጋል ወደ ትራፊክ መረጃችን ነው የምናልፈው የዛሬው የትራፊክ መረጃችን እንግዲህ የትራፊክ መጨናነቅ ላይ ትኩረት እናደርጋለን ስለዚህ እዚህ ስቱዲዮ እንግዳ ጋብዘናል የተለያየ ጥያቄዎችን ያነሳን ቆይታ የምናደርግ ይሆናል አዎ እንግዳችን ኢንጂነር አሹ ስንታየ ሆናቸው ከዚህ በፊት በስልክ ገብተው ነበር ኢንጂነር እንኳን ደህና መጡ ተነስተልን እንኳን ሰላም ምናልባት ካዛንቺስ አካባቢ ይሄ ያለውን መጨናነቅ የትራፊክ መጨናነቅ ለመፍታት አንድ መፍትሄ እናስቀምጣለን ብለው ነበር እና ከቀዳሚ ለት ጀምሮ ስራዎች እንደሚሰሩ በዚሁ ለኢቲቪ ሐሳብ ሰጥተው ነበርና እሱ ነገር ምን ደረሰ ለነለውት ነው ያለውስ መሻሻል ምንድነው የሚለውን ሐሳብ ለናነሳ ነው ዛሬ ጋብዝነው አው ልክ ነው ሐሙስ ለት አው ሐሙስ ነበር እንሞክራለን ብለን ነበርው ከትራፊክ ፖሊሶች ጋር ያው ዝግጅቱን ሙሉ ለሙሉ አልተደረገም ነበርና ስለዚህ ቅዳሜ ለት እንዲተገበር ተወሰነ የዛን ቀን ተተነው ቅዳሜ ለት ጀምሮ እየተሰራ ይገኛል ያም ካሳንቺስ ላይ በአንድ አቅጣጫ እንዲያስኬዱ ብቻ የተፈቀዱ መንገዶችን በማስከባት በፊት በሁለት አቅጣጫ ይሰሩ የነበሩትን በመቀየር አሁን በአንድ አቅጣጫ ምናልባትም የመልመድ ሁኔታ የግንዛይ ማስጨበጫ ስራው በደንብ እያንዳንዱ አሽከርካሪ ጋር ስላልደረሰ የመልመድ ሁኔታው ቅዳሜን እሁድን ትንሽ የግራ መጋባት ሁኔታዎች ነበሩ ከዛ በኋላ ግን አሁን በጣም ጥሩ ሁኔታ ላይ ነው ያለው ስለዚህ መቆም የማይታይበት ዘላቂ ፍሰት የሚታይበት ሲስተምን መፍጠር ይችላል ማለት ከዚህ ጋር ታይዞ የትራፊክ መጨናነቁ ዛ አካባቢ በደንብ የሚታይ ነበርና ይሄንን አሰራር ካመጣችሁ በኋላ ምን ያህል አስተዋጽኦ አድርጓል የትራፊክ መጨናነቁን በምን ያህል ቀንሶታል ማለት ያስችላል አው መጀመሪያ ግራ መጋባት ላይ ያለ መለካት ምናልባትም ትክክለኛ ውጤትን ሊያስገኝ ስለማይችል ትክክለኛ መላካት የሆነ መረጃም ስለማይሰጥ ዛሬ ነው ያንን ኢቫሉዌሽን አድርጋለን ብለን ያሰብነው አምስተኛ ቀኑ ስለሆነ ዛሬ አብዛኛው አሽከርካሪ ለምዷል ሁሉም ባይሆን አብዛኛው ከለመደ ደግሞ ብዙ ጊዜ የኛ ሀገር ያነዳድ ባህል ከፊት ያለን ተሽከርካሪ የተከተሉ መሄድ ስላለ ያ አብዛኛው ተሽከርካሪ እየመራ ምናልባት ይሄንን ነገር የማያውቅ አሽከርካሪ እንኳን ከመጣ የመደናበር ወይም ግራ የመጋባት እድሉ ስለሚቀንስ ያን ስኪል ለምድ ያን አምስቱን ቀን ምንም አይነት መረጃ አልሰበሰብንም ይልቅ የማገስ ስራ አቅጣጫ የመጠቆም ስራን አጠናክረን ነው የቀጠልነው ስለዚህ ዛሬ ኢቫሉዌሽን ሪፖርት ይኖረናል በሌሎች አካባቢዎችም የተጀመረበት አለ ይመስለኛል ይሄ ተመሳሳይ የሆነ የትራፊክ መጨናነቁን ለማስተንፈስ ለምሳሌ ወደ ሲኤምሲ መስመር እንደዚህ የሆነ መስመር ላይ አንድ መስመርን የመከተል በተቃራኒ ሳይድ እንደሄዱ የመፍቀድ ነገር አለ ምን ያክል ውጤታማ ሆኗል ምናልባት ሌሎች ቦታዎችም ላይ ተሞክሮዎች አሉ ወይ አው እንግዲህ ከተማችን ውስጥ ያለው የትራፊክ መጨናነቅ በባህሪው ይለያል እያንዳንዱ የሚሰጠው መፍትሄ ማብሮ እንደዛው የተለየ ይሆናል ስለዚህ አያት ሲኤምሲ መገናኛ መንገድ በጣም ለረጅም ጊዜ ከፍተኛ የሆነ መጨናነቅን ፈጥሮ ምናልባት ከ45 ደቂቃ በላይ እንዲፈጅ ሁላ እስኪደርስ የተጨናነቀ መንገድ ነው በእርግጥ መንገዱ ነጻ በሆነ ጊዜ እስከ 17 ደቂቃ ነው የሚፈጀው ከአያት ጀምሮ መገናኛ መምጣት ስለዚህ ይሄ 45 እና 47 ደቂቃ ምን አይነት ተጽዕኖ ይፈጥራል ተሽከርካሪዎች ቶሎ እንዳይመላለሱና የህዝብ ትራንስፖርት ሰጪ ተሽከርካሪዎች በተለይ ከዛ አካባቢ ያለውን ከፍተኛ ቁጥር የነዋሪ ቁጥር ወደ ስራ እንዲገባ አገልግሎት ለመስጠት ተቸግረው ነበር ስለዚህ አንድ ጊዜ ሄዶ መመለስ 45 ደቂቃ ይፈጅ ከሆነ እዛ ጋር ተሰልፎ ምን ያህል ሰው ሊጠብቅ እንደሚችል መገመት ይቻላል አዎ ብዙ ሰልፎችን የምናየው አንዱ ምክንያቱም ደግሞ ከዚህ ጋር የተያያዘ ነውና ምናልባት እንደዚህ አይነት አዳዲስ አሰራሮች ሲመጡ ያለውን የትራፊክ መጨናነቅ ለመቀነስ ትልቅ ሚና ነው ያላቸውና ከዚህ ጋር ተያይዞ ሌሎች ቦታዎች ለማስፋት ያደረጋችሁ ያለው ጥረት ምንድነው ሌላኛው ደግሞ በአንዳንድ መስመሮች ላይ እንደውም የፓርኪንግ አዲስ አበባ ውስጥ ከተመለከትን የመኪና ማቆሚያዎች በራሱ አንዱ ለትራፊክ መጨናነቅ ምክንያት የሚሆኑ ናቸውና እንደዚህ አይነት አሰራሮችን ደግሞ ለመቀነስ ስራ ጀምራችኋል ይሄ በምን ሁኔታ ላይ ነው የሚገኘው እንደዚህ አይነት ቦታዎችን ቀነሳችሁ ለትራፊክ መጨናነቁ ችግር እንዳይሆኑ በምን መልኩ ነው ይሄዳችሁ የሚገኘው አሁን አለን በሚንለው አቅም ሁሉ እየተንከሳቀሰ ነው የምንገኘው ልክ ነሽ በከተማችን መንገዶች ላይ
የሚያቆሙ ተሽከርካሪዎች የሚያሳድሩት ተጽዕኖ በትራፊክ ፍሰቱ ላይ በጣም ከፍተኛ ነው። አንድ መኪና የቆመበትን ሌን ወይም የቆመበትን ቦታ ብቻ ከተሽከርካሪው ወይም ከመንገዱ ላይ እንደሚቀንስ ነው የምናስበው አብዛኞቻችን፣ ግን አይደለም። ከቆመበት ሲወጣ ከጎን ያለውን አብሮ ተጽዕኖ ያሳድርበታልና የቆሙ ተሽከርካሪዎች ተጽዕኖቸው በጣም ከፍተኛ ነው። ይህንንም በመቆጣጠር የትራፊክ ፍሰቱ ላይ የተሻለ መሻሻል እናሳያለን በማለት ከአስኮ ፒያሳ ከአዲሱ ገበያ ፒያሳ ጥናቱ ተጠናቋል። ተጽዕኖ የሚያሳድሩ አካላትንም እንዲያውቁ ተደርጓል። ስለዚህ አሁን ምልክቱን ተክለን ደንብ ማስከበር አገልግሎት መስጠት ነው በተጠናከረ መልኩ። ከዛ ላይ የተሻለ ውጤት ይገኝበታል ብለን እናስባለን። እሱ ጥናት ደረጃ ላይ ያለ ነው። ትግበራውን በዚህ ሁለት ሳምንት እናከናውናለን ብለን ያቀድ ነው። በተረፈ ግን በሁሉም አሁን 18 አካባቢ እንደዚሁ ሌላ ችግር ነበረ። እሱንም ለአካባቢ በሚመጥን አካሄድ 18 ጋር ብቻ የነበረውን መጋጠሚያ ወደ ሌሎች ተጨማሪ ሁለት መጋጠሚያዎች እሱን ሊያግዙ የሚችሉ ሁለት መጋጠሚያዎች በመጨመር እዛ አካባቢ ያለውን ፍሰት የተሻለ የማድረግ ስራ ተሰርቷል። እዛ ጋር የተደረገው ማሻሻያ ጦር ኃይሎች ላይ ያለ ጫናን ሁላ ለማገዝ አስተዋጽኦ ያበረከተበት ሁኔታ አለና ጥሩ በያቅጣጫው ትራፊክ እንደዛ ነው። አንድ ቦታ ስትፈችለት ይገለበጣል ወደዚህኛው። ስለዚህ ይተጋገዛል ማለት ነው። ጥሩ በጣም እናመሰግናለን። የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ዋና ዳይሬክተር ኢንጂነር አሹ ስንታየው እዚህ ስቱዲዮ መጥተው ማብራሪያ ስለሰጡን ከልብ እናመሰግናለን። ከዚሁ ከአዲስ አበባ ደግሞ ወደ ትራፊክ ሌላ መረጃችን ነው ወደ ሌላ ከተማ ይወስደናል። ወደ ጎንደር ነው የምንሄደው። ጎንደር ላይ ራሄል ፍሬው ትገኛለች። ከዚሁ ከትራፊክ መጨናነቅ ጋር ተያይዞ ያለውን መረጃ ታስቃኘናለች ማለት ነው። ስለዚህ ራሄል ጤና ይስጥልን ብለናል። እኔና ሁሴን ማለት ነው። ካለሽበት አካባቢ የትራፊክ መጨናነቅ ጋር ተያይዞ ያለው መረጃ ምን ይመስላል? ምንድን ነው የምታደርሽን መረጃ? አመሰግናለሁ። የጎንደር ከተማ የትራፊክ እንቅስቃሴ እንግዲህ ተዘዋውረን እንደተመለከት ነው በተለይ ከጊዜ ጊዜ ተሽከርካሪ መብዛቶች እንደሚታዩ ነው ያነጋገርናቸው አሽከርካሪዎችም የነገሩን። በጣም በርካታ ተሽከርካሪዎች አሉ። እንደሚታወቀው ጎንደር ለመንገድ የመሰረተ ልማት እጅግ ለግንባታም አስቸጋሪ ለአጠቃቀምም በጣም ፈታኝ የሆነ ነው፣ ወጣ ገባ የበዛበት ከተማ በመሆኑ ማለት ነው። ስለሆነም በተሽከርካሪዎች ረገድ ያነጋገርናቸው አሽከርካሪዎች እንደነገሩን የሚኬድባቸው መንገዶች የማይመለስባቸው መንገዶች በጣም በርካታ ናቸው። ይህ መሆኑ ደግሞ ለትራፊክ እንቅስቃሴው የሆነ ቦታ ላይ መጨናነቅ እንዲፈጠር እንደሚያደርግ ነግረውናል። ከዚህም ባሻገር በመንገዶች ላይ የሚቀቡ የዜብራ ምልክቶች፣ የእግረኛ መሻገሪያዎች ማለት ነው፣ ቶሎ ቶሎ መልቀቅ ይታያልና ደረጃቸውን የጠበቁ ቀለሞች እንደማይቀቡም አጫውተውናል። ከዚህም ባሻገር በትራፊክ እንቅስቃሴው ውስጥ የሚታዩ የባለሶስት እግር ሞተር አሽከርካሪዎች በተለምዶ ባጃጅ የሚባሉት ማለት ነው ከተማ የትራፊክ እንቅስቃሴ አጋዥነታቸው እንዳለ ሆኖ ነገር ግን በሚጨናነቅበት ሰዓት በብዛት እነሱ ለዚህ አስተዋጽኦ እንደሚያደርጉ ከዚህ ይልቅ ታክሲዎች በብዛት ቢመከሩ ነግረውናል። ከዚህም ባሻገር በከተማው የሕዝብ ማመላለሻ አውቶቡሶችም በብልሽት ላይ በመሆናቸው አገልግሎት እየሰጡ እንዳልሆነም ተመልክተናል። ያነጋገርናቸው ሰዎችም ይህንን ነው የገለጹልን። ይህ መሆኑ ደግሞ ለትራፊክ እንቅስቃሴው እንደገና ተጨማሪ የሆነ ጫና እንደሆነ ነው ያጫወቱን። በዚህ ጉዳዮች ላይ ሀሳብ ሊሰጡን የጎንደር ከተማ አስተዳደር ፖሊስ መምሪያ ትራፊክ ባለሙያ እዚህ አጠገቤ ይገኛሉ። ምክትል ሳጅን ሀሰን እንኳን ደህና መጡ። ለሚሰጡን ሀሳብ እጅግ አመሰግናለሁ። እስኪ ያነሳዋቸውን ችግሮች የመምሪያቸው እንዴት ነው የሚመለከታቸው? እሺ፣ ያው ዞሮ እንዳልሽው አብዛኛውን የትራፊክ ፍሰቱ በአብዛኛው ከመንገዶች ችግር የመጨናነቅ ችግር ይታያል። መንገዶች የሚዘጋጉበት ሁኔታ አለ። አብዛኛውን ጊዜ ደግሞ በተለምዶ ፒያሳ ብለን የምንጠራው አካባቢ ላይ ባጃጆች ይበዛሉ። ሌሎች ተሽከርካሪዎች አብዛኛውን ሰርቪሶችን ቢሆኑ እሱን ሳይነኩ ስለማያልፉ የመጨናነቅ ሁኔታ ይታያል። ከዜብራ ጋር በተያያዘ በአብዛኛው ምናልባት መንገድ ትራንስፖርት ነው ከዚህ ጋር የሚያገናኘው፣ ግን ደረጃውን የጠበቀ ቀለም አለማምጣቱ ይሄ አንድ ችግር የፈጠረብን። ምክንያቱም እግረኞች እግረኛ አይተው ለመሄድ እንግዶችን ቢሆኑ ሲመጡ እግረኛ ለመጠቀም እየተቸገርን ያለንበት ሁኔታ ነው ያለው። አደባባይ ውስጥ ሰው ገብቶ ይሄዳል፣ ተሽከርካሪ ጋር አብሮ ተጋፍቶ ይሄዳል። ይሄ ለአደጋ መከሰት መንስኤም ስለሚሆን የዚህ ችግር አለ። ሁለተኛ ከመንገዶች ጋር በአብዛኛው የተያያዘው ያው እንደሚታወቀው ጎንደር ከተማ ታሪካዊ ከተማ ከመሆኗ ባሻገር ፎቆች በአብዛኛው የተሰሩት ከመንገዱ ዳር ላይ በመሆኑ ለማስፋትም ያው የሚያስቸግርበት ሁኔታ አለ። ግን
የተሽከርካሪው መብዛት ደግሞ ካለችው መንገድ ጋር በተያያዘ በጣም አስቸጋሪ የሆነበት ሁኔታ ነው ያለው። እንደ ከተማችን አስቸጋሪ ነገር የምንለው በአብዛኛው ይሄ ነው። ሁለተኛ አሁን ዜብራ መንገድ ጋር በተያያዘ መንገዱ በቅርቡ የተደረበበት ሁኔታ አለ። ተበላሽቶ ስለነበረ ተደርቧል። ከዛ ጋር ደረጃውን የተጠበቀ እግረኛ ቀለም ለማምጣት የከተማ አስተዳደሩም እየሰራ ያለበት ሁኔታ ላይ ያለ መንገድ ትራንስፖርትም እና ከዛ ጋር በተያያዘ ግን ለጊዜው እስከሚቀባ ድረስ አስቸጋሪ ሁኔታ እየፈጠረብን ያለው ሁኔታ ላይ ያለ። መልካም። እንግዲህ በሌላ በኩል ደግሞ አዳዲስ መንገዶች እየተሰሩ ነው። ጎንደር እየሰፋች ነው ያለችው። በተለይ ከአዘዞ ፒያሳ የሚወስደውን መንገድ ማንሳት እንችላለን። እና እንዲህ አይነት የመንገድ ስራዎች ሲደረጉ ምን አይነት ጥንቃቄዎች መደረግ አለባቸው የትራፊክ አደጋዎች እንዳይፈጠሩ? ከዚህ ጋር ያው አብዛኛው አሽከርካሪዎች የራሳቸውን እንትን መፍጠር መያዝ አለባቸው። ሁሉ የኔ ነው ማለት መቻል አለበት። እግረኛም ቢሆን የሚንቀሳቀሰው ሰው ከመኪና ጋር መጋፋት የለበትም። ይህ መሰረተ ልማት ለእኛ ጠቃሚ ነው፣ ተንከባከብ መያዝ መቻል አለብን የሚለውን ነገር መያዝ አለበት። ሁለተኛ እግረኛም ሲጠቀሙ ይሄ መንገድ የተሰራልን በእኛ ነው፣ ለእግረኛ ብለው ተለይተው በሚሄዱ መንገዶች ላይ መጓዝ አለባቸው እግረኞችም። አሽከርካሪዎችም ቢሆን ደግሞ የመንገደኞችን እንትን ችግሩ ተረድተው መሄድ መቻል አለባቸው የሚል ሀሳብ አለኝ። አመሰግናለሁ ምክትል ሳጅን እዚህ ተገኝተው ለሰጡን ሀሳብ። ተመልካቾቻችን እንግዲህ የጎንደር ከተማ የትራፊክ እንቅስቃሴ ምክትል ሳጅኑ እንደገለጹልን በርካታ የሆኑ ውስንነቶች አሉ። ከተማዋን በማደግ ላይ የምትገኝ ነች። በርካታ ቱሪስቶችም ወደ ከተማ የሚመጡ እንደመሆኑ የመኪና ማቆሚያ የፓርኪንግ ቦታዎች ያስፈልጋሉ። መንገዶችም ሊሰፉ የሚችሉባቸውን እድሎች መጠቀም አስፈላጊ ነው። በባለፈው ሳምንት የትራፊክ ዘገባችን እንደምናስታውሰው በኳስ ጨዋታ ነበረ፣ የፋሲል ከነማ ከባህር ዳር ከነማ ማለት ነው። ይህ የኳስ ጨዋታ የመጨረሻ ላይ የተከሰተውን ችግር እናስታውሳለን። የፋሲል ከነማ ሁለት ደጋፊዎች የትራፊክ አደጋ አጋጥሟቸዋል። በሁሌም በትራፊክ ዘገባችን እንደምንለው በደስታዎቻችን ውስጥ በሰርግ፣ በኳስ ድጋፍ፣ በሌሎችም ሁኔታዎች ውስጥ ጥንቃቄ ማድረግ አይለየን እንደምንለው ለተከሰተው ችግርም የፋሲል ከተማ ደጋፊዎች ላይ ካለን ሰዓት አንጻር እንግዲህ በርካታ መረጃዎችን ያደረሽን እናመሰግናለን። ወደ አየር ትንበያ መረጃችን የምናልፈው እንግዲህ የአየር ትንበያ መረጃችንን ተከታትለን እንመለሳለን። ተመልካቾቻችን የጤና ይስጥልኝ። ኢትዮጵያችን አሁንም እንደቀጠለ ነው። አሁን የስቱዲዮ ሰዓታችን 2:02 ያመለክታል። አጫጭር ዜናዎችን በድጋሚ እንሰማለን። አዲስ 2 ደቂቃ ወስደንብሃል፣ ይቅርታ ጠይቀናል። እሺ፣ መቀጠል ትችላለህ። የኢፌዴሪ የአገር መከላከያ ሰራዊት ቀን በሚከበርበት ወቅት ህዝቡንና ሰራዊቱን የበለጠ በሚያሳስር መንገድ መሆኑን የኢፌዴሪ አየር ኃይል አስታወቀም። 7ኛውን የመከላከያ ሰራዊት ቀን ለማክበር የሚያስችሉ ቅድመ ዝግጅቶች መጠናቃቸውን የኢፌዴሪ አየር ኃይል ዋና አዛዥ ብርጋዴር ጀነራል ይልማ መርዳሳ በሰጡት መግለጫ ተናግረዋል። ዋና አዛዡ እንዳሉት ሰራዊቱ የተሰጠውን ህገ መንግስታዊ ተልዕኮ እየተወጣ እንደሚገኝና አቅም ያለው ሰራዊት መሆኑን ለማስተዋወቅ በዓሉ እድል ይፈጥራል ብለዋል። በዓሉ በተለይ በህዝቡና በሰራዊቱ መካከል ያለውን ትስስር እንደሚያጠናክር ገልጸዋል።
ህገ መንግስታዊ ስርዓቱን ለመጠበቅ አገሪቷን ለዋለነቷን ለመጠበቅ ዝግጁ የሆነ ሰራዊት መሆኑን የማድረግ አቅሙን ለህዝባችንም አጠቃላይ ሰራዊታችን ስነ ልቦናም ለመገንባት ስለሚጠቅም የሰራዊታችን የማድረግ አቅም የሚያሳይ በዓል ነው የሚሆነው። ሌላው የሰራዊታችን ገጽታ ግንባታ በህዝብና በሰራዊት መካከለ ያለው ገጽታ ግንባታ ትልቅ ፋይዳ ይኖረዋል። ይሄም አንድ አላማው ይሆናል ብለን እንገምታለን። እንደምታውቀው ሰራዊታችን ጥንካሬ ምንጭ ነው ብለን እኛ የምንወስደው ህዝብ ነው። የህዝብ አደጋፍ የሌለው ሰራዊት የትም አይደርስም። ስለሆነም ይሄን የህዝብና የሰራዊት ትስስር በማጠናከር ሰራዊታችን ጥንካሬውን አቅቦ የሚቀጥልበት ሁኔታ የማፍጠር ነው የሚሆነው። ተቋሙ በሪፎርም ስራ ላይ እንደሚገኝ የገለጹት ብርጋዴር ጀነራል ይልማ ሰራዊቱ ሀገራዊ ለውጡን ተረድቶ ለተቋማዊ ለውጥ የድርሻውን እንዲወጣ የማድረግ ስራ ይሰራል ብለዋል። የዘንድሮውን የሰራዊት ቀን በዓል ለየት የሚያደርገው ሀገራዊ ለውጥ በጀመርንበት ወቅት መሆኑም ነው ብለዋል። እኔ ትልቁ ለየት ያደርገዋል ብዬ የምገምተው አንደኛ አሁን የተጀመረው ሀገራዊ ለውጥ በከፍተኛ ግለት ላይ ያለው ህዝባችንም በከፍተኛ የድጋፍ ስሜት ላይ ያለበት ሁኔታ ነው የሚል እንትን አለኝ። ሁለተኛ ሰራዊታችንም ይህን ለውጥ ለማስቀጠል ከፍተኛ የሆነ ሞራል እና ተነሳሽነት ያለው ብቻም ሳይሆን በህገ መንግስቱ መሰረት አዳዲስ አደረጃጀቶች የሰራዊት አደረጃጀቶችም ተፈጥሮ ወደ ስራ የተገባበትና ሪፎርሙ በጣም በከፍተኛ ፍጥነትና ጥራት እየሄደ በመሆኑ ለዚህ በዓል ልዩ ያደርገዋል የሚል አመለካከት አለኝ። ሰባተኛው የሀገር መከላከያ ሰራዊት ቀን ህገ መንግስታዊ ታማኝነታችንና ህዝባዊ ባህሪያችንን ጠብቀን የተጀመረው ለውጥ እናስቀጥላለን በሚል መሪ ቃል ከየካቲት 2 እስከ 7 እንደሚከበር ሪፖርተራችን ሰለሞን አበጋ ዘግቧል። በአዲስ አበባ ከተማ አስተዳደር የሚገኙ የጎዳና ተዳዳሪ ህጻናትና ሴቶችን ለመታደግ የተጀመረው የአዲስ አበባ ማህበራዊ ትረስት ፈንድ የባንክ ሂሳብ ቁጥር ይፋ ሆነ። የትረስት ፈንድን ስራ መጀመር አስመልክቶ የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ መግለጫ ሰጥተዋል። በመዲናዋ ከ50 ሺህ የሚልቁ የጎዳና ተዳዳሪ ህጻናት ይገኛሉ ያሉት ምክትል ከንቲባው እነዚህ ህጻናትን ለመታደግ 6 የማገገሚያ ተቋማት መዘጋጀታቸውና ፕሮጀክቱ በዋናነት ታዳጊ ህጻናቱን የወደፊት ህልውና ለመስራት ታስቦ እንደተዘጋጀ ተናግረዋል። ትውልድን የማዳን ስራ ስለሆነ ዜጋን ለተስፋው እንዲኖር ለህልሙ እንዲኖር የማድረግ ስራ ስለሆነ አንድ ተቋም ብቻ ስራውን የሚሰራ ስላልሆነ ከሃይማኖት ተቋማት፣ ከትምህርት ቤቶች፣ ከቤተሰቦች፣ ከክልል ጋር ስለምንሰራ የኛውን ስራ ልክ በጀመር ነው እንዲታግዙን፣ የከተማ ነዋሪ ወጣቶች እንዲያግዙን፣ ክልሎች በዚህ ልክ እንዲዘጋጁ፣ የፖለቲካ አመራርም በዚህ ደረጃ እንዲዘጋጅ፣ ለዚህ የተደራጀው ቦርድና የአማካሪ ምክር ቤቶችም በዚህ ደረጃ ተዘጋጅተዋል፣ ኃላፊነቱን ተቀብለዋል፣ ስራዎችን ጀምረዋል፣ ማዕከላት ተለይተዋል፣ የጤና ባለሙያዎች ተዘጋጅተዋል። ይሄኛውን ስራ ዜጋን የማዳን ስራ፣ ትውልድን የማዳን ስራ፣ ትውልድ ከራሱ ህልም ጋር የሚገናኝበትን ስራ ከኛ ጋር እንዲሰሩ አደራ ለማለት እንፈልጋለን። ከተለያዩ የክልል ከተሞች የሚመጡ ታዳጊ ህጻናትን ቁጥር ለመቀነስ ከክልሎች ጋር ስራዎች መጀመራቸውን ምክትል ከንቲባው ጠቅሰዋል። ከዚህ መርሃ ግብር ትግበራ በኋላ መሰል የጎዳና ላይ ችግሮች እንዳይፈጠሩ የህግ ማዕቀፎችም የተዘጋጁ መሆኑን ምክትል ከንቲባው አንስተዋል። ከክልሎች ጋር ሰፋ ያለ ስራ እንሰራለን። ከዚህ የሚሰበሰቡ ብርም ራሱ በአይነትም ይሆን በሌላ መልክ ክልሎችን የሚደጉሙበት የምናገዝበት አሰራር ይኖራል። ምክንያቱም እዛ ላይ ያለውን ችግር ካልፈተን ቀጣይ ወደዚህ መምጣታቸው ስለማይቀር ማለት ነው። ሰፋ ያለ ስራ ከክልሎች ጋር እንሰራለን። በተለይ የስራ እድል ፈጠራ ላይ፣ የማስተማሩ ላይ። ሁለተኛ ደግሞ ይሄኛውን ከሰራ በኋላ ከተማ አስተዳደሩ ራሱ የራሱ ህግ ያወጣል። ከዚህ በኋላ ይሄኛውን ስራ ካጋመስን በኋላ ማንኛውም ሰው መንገድ ላይ መለመን እንደማይችል፣ ጎዳና ተዳዳሪ ሆኖ መቀጠል እንደማይችል ስለምናደርግ አንደኛው ህግ ማዕቀፍ እየሰራ ነው ያለ ነው። የአዲስ አበባ ማህበራዊ ትረስት ፈንድ ለመምራት ከህብረተሰቡ የተውጣጣ ቦርድ የተሰየመ ሲሆን የትረስት ፈንዱ የሂሳብ ቁጥርም 1000272447726 እንደሆነ ይፋ ተደርጓል። በተንቀሳቃሽ ስልክ ሂሳብን ማገዝ ለሚፈልጉም 6400 ላይ ኤ በመላክ ከሁለት ብር ጀምሮ መለገስ እንደሚችሉ ተጠቅሷል። የከተማ አስተዳደሩ መርሃ ግብሩን እንደሚመራ አካል
ለስራው ማስጀመሪያ 100 ሚሊዮን ብር የበጀት ሲሆን ሁሉም የህብረተሰብ ክፍል የተቻለውን ርብርብ እንዲያደርግ ጥሪ አቅርበዋል። ዘገባው የሪፖርተራችን ተመስገን ሽፈራው ነው። የዚምባብዌ መንግስት በአገሪቱ ተከስቶ የነበረውን አመጽ ተከትሎ ያልተገባ ድርጊት ፈጽሟል የተባሉ የጸጥታና የደህንነት ባለሙያዎች ላይ ምርመራ ሊያደርግ ነው። ለቀናት የዘለቀውን አመጽ ለማርገብ ተሰማርተው የነበሩ ባለሙያዎች የተለያዩ ግፎችን ፈጽሟል በሚል ወቀሳ የሰነዘረባቸው ነው። የአገሪቱ የፍትህ ሚኒስተር የቀረበለት ያለውን አቤቱታ ተከትሎ ህግን መሰረት ተደርጎ ምርመራ እንደሚካሄድ ቃል ገብቷል። የሐረሪ ከተማ ነዋሪዎች ወታደሮችና የደህንነት ባለሙያዎች ያለልዩነት የሰብአዊ ድርጊት እንደፈጸሙባቸው እየተናገሩ ነው። ይሁንና የአገሪቱ መንግስት ድርጊቱን የፈጸሙት የዚምባብዌን ጦር ስም ለማጥፋት ያለሙ ወታደር ያልሆኑ ነገር ግን የወታደር ልብስ የለበሱ ግለሰቦች ናቸው ማለት መግለጹን ሲጂቴን ዘግቧል። የጤና ሚኒስቴር ኢትዮጵያ አጭር ዜናዎች እነዚህ ናቸው። ሰላሙን ወይን ሁሴን እናመሰግናለን። ከሁለት ሰዓት አጫጭር ዜናዎቻችን በድጋሚ ተመልሰናል። ወደ ውጪ ዜናችን ነው የምናልፈው። በመግቢያችን አንድ የውጪ ዜና ጠቆም አድርገን ነበር፣ ወደ ሮማኒያ ይወስደናል ይሄ መረጃችን። ሮማኒያ የህክምና ባለሙያዎች ፍልሰት አሳሳቢ ደረጃ ላይ ደርሷል ይባላል። እንደዚህ አይነት ፍልሰቶች ለነገሩ ሮማኒያ ተነሳ እንጂ የተለያዩ ሀገራትም ጉዳይ ነው የሚመለከተው። የህክምና ባለሙያዎች ሀገራቸውን ለቀው ወደ ሌሎች ሀገራት የሚፈልሱባቸው የራሳቸው የሆነ ምክንያት ይኖራቸዋል። በብዙ መንገድ ብዙ ምክንያቶችን ማንሳት እንችላለን። በተለይ ደግሞ ከስራ ኢንቫይሮንመንት ጋር ተያይዞ የሚሰሩበት አካባቢ ያለው የስራ እንቅስቃሴ ካልተመቻቸው፣ ከክፍያ ጋር ተያይዞ ያሉ ነገሮች ይነሳሉ። ነገር ግን ሮማኒያን ስናነሳ በሀገሪቱ እንግዲህ ይህ የሚደረገው ፍልሰት በህክምና ባለሙያዎች እጥረት ምክንያት ከሚወለዱ ህጻናት መካከል 8ቱ ማለት ነው አንድ አመት ሳይሞላቸው እንዲሞቱ ወይም ደግሞ ህይወታቸው ለልፈት እንዲደረግ ምክንያት እየሆነ ነው ተብሏል። እንግዲህ ቲያሪቲን የዘገበው ደምስ ሞክዳው ተጨማሪ ዘገባውን እንደሚከተለው ይነግረናል። እሱን ተከታትለን እንመለስ። ዶክተር ጋብሪኤል አድሚቱና የስራ አጋራቸው በደቡባዊ የሮማኒያ ግዛት ስሉቦዚያ ከተማ አዲስ የሚወለዱ ህጻናትን የሚንከባከቡ ሐኪሞች ናቸው። ሁለቱ የጤና ባለሙያዎች በስራ ጫና ምክንያት ለ10 አመታት ያህል ምንም አይነት ክብረ በዓላት ላይ ተሳትፎ አያውቁም። ዶክተር ድሚቱ የጤና ባለሙያዎች ቁጥር በቂ አለመሆን በስራቸው ላይ ተጽዕኖ እየፈጠረባቸው መሆኑን ካጋጠማቸው አስቸጋሪ ሁኔታዎች አንዱን በመጥቀስ ይናገራሉ። አንድ ጊዜ አንድ ህጻን ልጅ በአስቸጋሪ ሁኔታ ውስጥ ሆኖ ህክምና እየሰጠው ሌላ ህጻን ልጅ በተመሳሳይ ሁኔታ ላይ ሆኖ በአምቡላንስ መጣ። ያኔ ማንን እንደማክም ነበር ግራ ይገባኝ እና እዚህ በጣም አስቸጋሪ ሁኔታ ነው ያለው። ዶክተር ድሚቱ 64 አመት የሞላቸው ሲሆን የስራ አጋራቸው ደግሞ የ75 አመት የእድሜ ባለጸጋ ናቸው። ሁለቱም ዶክተሮች በሀገራቸው ህግ መሰረት ታዲያ የጡረታ እድሜ ላይ ቢደርሱም በሮማኒያ ያለው ነባራዊ ሁኔታ ግን ከስራቸው እንዳይረቁ የግድ ብሏቸዋል። አዲስ ከሚወለዱ 1000 ህጻናት ውስጥ ሮማኒያ 8ቱን አንድ አመት ሳይሞላቸው በሞት ታጣለች። ይህም ሀገሪቱን ከአውሮፓ ህብረት ሀገራት ቀዳሚ ያደርጋታል የሚለው የቲአርቲ ወርልድ ዘጋቢው ሎገንቲ ኮሊንታቲኖ፣ ለችግሩ መባባስ ደግሞ የህክምና ባለሙያዎች ቁጥር አነስተኛ መሆን ዋነኛ ምክንያት ነው ይላል። በተለይም ሮማኒያ የአውሮፓ ህብረትን ከተቀላቀለች በኋላ 43,000 ሐኪሞች ያችን ሀገር ለቀው ወደ ሌሎች ሀገራት ተሰደዋል። በሀገሪቱ ሐኪሞች ሊቀጠሩባቸው የሚገቡ 1/3 የስራ መደቦችም ባዷቸውን ቀርተዋል። ጉዳዩ የሀገሪቱን የጤና ጥበቃ ሚኒስቴርም ግራ አጋብቷል። ዶክተሮች ሮማኒያን ጥለው እንዳይሄዱ ምን ማድረግ እንዳለብን ግራ ገብቶናል። የደሞዝም ይሁን የስራ ሁኔታን የተሻለ ለማድረግ ሞክረናል። ያም ቢሆን ግን ባለሙያዎችን ከፍልሰት አላዳናቸውም። መረጃዎች እንደሚያመለክቱት ሮማኒያ በአሁኑ ወቅት ያለእድሜያቸው ከሚወለዱ ህጻናት ውስጥ እንክብካቤ መስጠት የምትችለው 60% ለሚሆኑት ብቻ ነው። ሀገሪቱ ለየት ያለ ህክምና አገልግሎት መስጠት ለሚያስፈልጋቸው ህጻናትም በቂ አገልግሎት መስጠት አልቻለችም ተብሏል። ጉዳዩን የሚከታተሉ ባለሙያዎች ታዲያ ሮማኒያ ለችግሩ መፍትሄ እንድትሻ ግፊት እያደረጉ ነው ተብሏል። ክቡራን ተመልካቾቻችን ጤና ይስጥልኝ። ኢትዮጵያን እየተከታተላችሁ ትገኛላችሁ። አሁን የሀገር ውስጥና የውጭ የቢዝነስ መረጃዎችን የምንሰማበት የምንከታተልበት ሰዓት ላይ ደርሰናል። ዮሐንስ ፍስሐ ደግሞ እዚህ ስቱዲዮ ተገኝቷል። ዮሐንስ ጤና ይስጥልኝ። ሁሴንና ነጻነት ምንምን ነገሮችን እንጠብቅ? እንደተለመደው ከሀገር ውስጥም ከውጭም የተለያዩ የቢዝነስ መረጃዎችን ለዕለቱ የጤና ይስጥልኝ ኢትዮጵያ ይዘናል። እንደሚታወቀው ጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ በኋላ የሚኒስትር መስሪያ ቤቶች ካቢኔያቸውን ሲያዋቅሩ የመቶ ቀናት እቅድ እንዲያዘጋጁ አቅጣጫ ወይም መመሪያ መስጠታቸው ይታወስ ነበር። ከዛ በኋላ እንግዲህ ከትናንት ወዲያ ጀምሮ
ሚኒስትር መስሪያ ቤቶች የመቶ ቀናት እቅድ አፈጻጸም ምን ይመስላል ይላሉ ግምገማ ያደረጉ ነው። ስለዚህ የንግድ ሚኒስቴርና የገቢዎችና ጉምሩክ ባለስልጣን ሚኒስቴር የመቶ ቀናት አፈጻጸምን በተመለከተ የምናቀርባቸው ዜናዎች ይኖራሉ። ከውጭ ደግሞ ስንመለከት አንጎላ እንደሚታወቀው ነዳጅ ካላቸው የአፍሪካ ሀገራት መካከል አንዷ ነች። ነገር ግን ሀገሪቱ ከነዳጅ ጥገኝነት ራሷን ለማላቀቅና ሌሎች ኢኮኖሚ አማራጮችን ለመፈለግ የተለያዩ ስራዎች ላይ እየተሰማራች ነው። እሱንም የሚመለከት ዜና ይኖረናል። ወደ ቀዳሚው ዜናችን ስንመለከት እንግዲህ የንግድና ኢንዱስትሪ ሚኒስቴር እንግዲህ የመቶ ቀናት አፈጻጸሙን ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት እንግዲህ እና ሌሎች ካቢኔዎች በተገኙበት የመቶ ቀናት አፈጻጸሙን እንግዲህ ገምግሟል። በዚህም እንግዲህ በተለይ ኢንዱስትሪና ንግድ ሚኒስቴር በሚባል ነበር ለሁለቱም ለብቻ ሚኒስትር መስሪያ ቤቶች ሲሰሩ የነበሩት ሁለቱን ሚኒስትር መስሪያ ቤቶች በማዋሃድና አደረጃጀቱ እንደገና በመቀየር በመቶ ቀናት ውስጥ አንዱ እቅድ ነበርና እሱም እንደተሰራ በእቅድ አፈጻጸሙ ላይ ሚኒስትሯ ተናግረዋል። ከዛ ባለፈ ደግሞ የንግድ ምዝገባ ስራን የማቀላጠፍ ስራ ላይ ደግሞ አንዱ የመቶ ቀናት እቅድ ውስጥ አንዱን ስራ አድርገው ሚኒስትር መስሪያ ቤቱ ሲሰራ እንደነበረ አንስተዋል ሚኒስትሯ። ከዛ ውጭ ደግሞ 1000 የንግድ ምዝገባ ለማድረግ 1000 የሚያክሉ መስፈርቶች ነበሩ። እነሱን ወደ 500 ዝቅ ማድረግም ሌላው አንዱ የመቶ ቀናት እቅዳቸው እንደነበረ ተነስቷል። ይሁን እንጂ ደግሞ አጠቃላይ በተቋሙ የወጭ ንግድ አፈጻጸሙ በተለይ ደካማ እንደነበርም ደግሞ በመቶ ቀናት እቅድ አፈጻጸሙ ላይ ተነስቷል። አጠቃላይ እንደው በተግዳሮቶቹ ምን ይመስሉ ነበር፣ በአፈጻጸሙ ላይ ምን ጥሩ ምርታ ታይቷል የሚለውን ደግሞ ባልደረባችን ጌታቸው አየለ ጌታቸው እንደሚከተለው ያቀርባል። ተከታትለን እንመለስ። ቀደም ሲል የንግድ ሚኒስቴርና የኢንዱስትሪ ሚኒስቴር በመባል በተናጠል ይንቀሳቀሱ የነበሩ ሚኒስቴር መስሪያ ቤቶችን ማዋሃድ ከመቶ ቀናት እቅዶች አንዱ እንደነበረ ነው የንግድና ኢንዱስትሪ ሚኒስትሯ ወይዘሮ ፈትለወርቅ ገብረ እግዚአብሔር የገለጹት። በዚህም ተቋማቱን የማዋሃድ ስራ በጥሩ መልኩ እየተካሄደ መሆኑን አመልክቷል። የንግድ ማህበረሰቡን ተወዳዳሪነት ለማሳደግ የተነደፉ የአጭር ጊዜና የረጅም ጊዜ እቅዶችን ለመተግበር ሲንከባለሉ የነበሩ መመሪያዎችና ማሻሻያ አዋጆች እንዲጠናቀቁ ተደርጓል። ከመቶ ቀናት እቅዶች ስኬቶች ውስጥ የንግድ ምዝገባ ስራን ማቀላጠፍ ላይ የተከናወኑ ተግባራት ዋነኛዎቹ እንደነበሩ ወይዘሮ ፈትለወርቅ ገልጸዋል። ከፌዴራል ወደ ክልል መውረድ ያለባቸው የምዝገባ ስራዎችን ለይተን ወደ 8 የሚሆኑትን ወደ ታች እንዲወርዱ አድርገናል። 1000 የነበሩ የንግድ ፍቃድ መመዝገቢያ መስፈርቶችን በ50% በመቀነስ 500 ማድረግ ተችሏል። በመቶ ቀናት ውስጥ የተከናወኑ ሌላኛው ተግባር ዘመናዊ የንግድ ፍቃድ መዝገባና አድሳት መዘርጋት እንደሆነም አመልክቷል። ፊዚካሊ ማንኛውም ሰው ወደ ተለያዩ አካባቢዎችን ሳይሄድ የሚያስፈልጉ ዶክመንቶችን ስካን አድርጎ በማቅረብ እና አፕሊኬሽን በማስገባት የሚያሳድስበትን ስርዓት ለመዘርጋት ነው እየሰራን ያለ ነው። ይሄኛው የሙከራ ስራ ጀምረናል ማለት አይተነዋል። ለውጡ ምን ያህል እንደሆነ አይተናል። በሚቀጥለው ወደ ትግበራ ለመግባት የሚቀጥሉት ወራት እንሰራለን ማለት ነው። በማኑፋክቸሪንግ ዘርፉ ላይ በነበሩ ተግባራት በተቀናጀ አግሮ ኢንዱስትሪ ግንባታ የተከናወኑ ስራዎች ተለይቷል። ሆኖም ለኢንዱስትሪ ዘርፉ የኃይል አቅርቦት ችግርን መፍታት አለመቻሉ በጥረት ተቀምጧል። ሚኒስቴር መስሪያ ቤቱ በዋናነት ቢከታተለውም የሌሎች ተቋማት ድጋፍን የሚሻው የወጪ ንግድ እቅድ በመቶ ቀናት ከተያዙ እቅዶች ውስጥ ያልተሳካ እቅድ መሆኑን አመልክቷል። ኤክስፖርት ስራችንም ያስቀመጥነው ግብ ነበረ። በዛ በተቀመጠው ግብ መሰረት ኤክስፖርቱ አልተሳካም። እንዲያውም የስድስት ወር አፈጻጸም ስናይ ከአምናም በ10% ገደማ ወይም 10 ነጥብ ምናምን ቀንሷል፣ ከአምናም ጭምር ማለት ነው። እና ይሄ በጣም አሳሳቢ ነው። የአንድ ሚኒስቴር መስሪያ ቤት ስራም አይደለም፣ የተለያዩ ባለድርሻ ተቋማት የሚሳተፉበት ስለሆነ ከዚህ አኳያ ችግሩን ለመቅረፍ ምን መደረግ እንዳለበት በስፋት የተገመገመበት ሁኔታ ነው ያለው። ለቢዝነስ አመቺነት ምቹ ከባቢን የመፍጠር ስራ የቀጣይ መቶ ቀናት እቅድ የትኩረት አቅጣጫ እንደሚሆን ሚኒስትሯ ወይዘሮ ፈትለወርቅ ገልጸዋል። በቀላሉ ቢዝነስ ለማካሄድ በሀገራችን ምን መሰራት አለበት የሚል ማለት ነው። አሁን ሀገራችን ከነበረችበትን ወደ ኋላ ተመልሳለች። 159ኛ ናት አሁን በዚህ በቢዝነስ አመቺነትን ማለት ነው። በዚህኛው በሚቀጥለው መቶ ቀን በአጠቃላይ በኮሚቴው በተሰጠን በተቀመጠው እቅድ መሰረት የእኛ ድርሻ አለን። ድርሻችንን ከዚህ አኳያ ትኩረት ሰጥተን የምንሰራበት ኤሪያ ይሆናል በሚቀጥለው 3 ወር። በመቶ ቀናት እቅድ ግምገማ የተነሱ ጠንካራ ጎኖችን ይበልጥ በማጠናከር
የነበሩትን በማረም እቅዶቹን ለማሳካት እንደሚሰራም ሚኒስትሩ አመልክቷል። እንግዲህ ከታዩ መረጃችን ከንግድ ሚኒስቴር ወደ ገቢዎች ሚኒስቴር ይሆናል። እንግዲህ የገቢዎች ሚኒስቴርም እንግዲህ ሚኒስትሯ ወይዘሮ አዳነች አቤቤ በተገኙበት የመቶ ቀናት አፈጻጸማቸውን ሪፖርት ገምግመዋል። በአጠቃላይ እንግዲህ በመቶ ቀናት ውስጥ አበረታች የሚባሉ ስራዎች መሰራታቸው ተነግሯል። በተለይ ደግሞ ተቋሙን ድሮ በባለስልጣን መስሪያ ቤት ደረጃ ነበር የነበረው፣ እንዲሁም ጉምሩክ አንድ ላይ ነበር፣ ገቢዎችና ጉምሩክ የሚል ስያሜ ነው የነበረው። ጉምሩክን ለብቻ በኮሚሽን ደረጃ፣ ገቢዎችን ደግሞ በሚኒስቴር መስሪያ ቤት ደረጃ በማሳደግ ተቋሙን የሰራተኞቹን አቅም በመገንባት እንዲሁም ተቋሙን እንደገና መልሶ በማደራጀት በመቶ ቀናት ውስጥ የነበሩ ስራዎች እንደነበሩ ሚኒስትሯ ወይዘሮ አዳነች አቤቤ አንስተዋል። በተለይ ደግሞ ግብር መክፈልን ህብረተሰቡ እንደ መብትም እንደ ግዴታውን አውቆ ግብር እንዲከፍል በማድረግና የግንዛቤ ማስጨበጫ ስራ በመስራትም ረገድ እንግዲህ ከፍተኛ የንቅናቄ ስራ መስራቱን ነው የተናገሩት። በተለይ ደግሞ ግዴታዬን እወጣለሁ፣ መብቴን እጠይቃለሁ በሚል ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት በአፍሪካ ህብረት ከጥቂት ሳምንታት በፊት ንቅናቄ መጀመሩ ይታወሳል። ይህም እንግዲህ ሀገር አቀፍ ንቅናቄ በተለይ ከፍተኛ መነቃቃት እንደፈጠረና በግብርና ታክስ አሰባሰቡ ላይም የራሱን የሆነ አሉታዊ ተጽዕኖ እያሳረፈ መሆኑን ነው ሚኒስትሯ የተናገሩት። ከዛ ውጭ ደግሞ የቴክኖሎጂ አጠቃቀምን በማዘመን የታክስ ስወራና ሌሎች ወንጀሎችን ለመከላከልና መንግስት እንግዲህ ተገቢውን ግብር እንዲሰበስብ የማድረግን ስራም ደግሞ በትኩረት እየተሰራ መሆኑን አንስቷል። ከዛ ውጭ ግን ተቋሙ በተለይ ብዙ የአሰራር ግልጸኝነት የጎደላቸው የአሰራር ደንቦችና ማዕቀፎች አሉ። እነሱን በቀጣይ በማሻሻል ደግሞ ማሻሻልና ስራውን ቀልጣፋ ማድረግ ደግሞ ትኩረታቸው እንደሚሆን አንስቷል። በአጠቃላይ እንግዲህ ሚኒስትሯን ባልደረባችን ጌታቸው ባልቻ አናግሯቸዋል። ተከታዩን መረጃም የምንሰማ ይሆናል። የገቢዎች ሚኒስቴር በመቶ ቀናት እቅዱ ግልጽ ግቦች ያሉትና መለኪያዎች የተቀመጡለትን ተግባራት ለይቶ ወደ ስራ መግባቱን ነው ያስታወቀው። በእነዚህ ቀናትም ሰራተኞቹን በአዲስ መልክ የማደራጀት በውስጣዊ፣ ህብረተሰቡ ለግብር ያለውን ግንዛቤ ማሳደግ ደግሞ በውጫዊ ያከናወናቸው ዋና ዋና ተግባራት መሆናቸውን ሚኒስቴሩ ገልጿል። የሰራተኞቹን ምደባም ብቃትን መሰረት ባደረገና ለተገልጋዩ ቀላል የሆነ አደረጃጀትን መፍጠር በሚያስችል መልኩ ማከናወኑንም የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ተናግረዋል። አደረጃጀቱ ለተገልጋዩ ቀለል ያለ ቅርብ የሆነ በተለይ ደግሞ ስልጣን ተዋረዱ አጠር እንዲል ብቻ ሳይሆን መወሰን እንዲችል ስልጣን የማውረድ ስራ የተሰራበት ነው። ብቃትን መሰረት በማድረግ ደግሞ ውጤታማነትን መሰረት በማድረግ ሰራተኞቻችንን መልሰን የመደልደል ስራ ተሰርተዋል። ይህን በዋናነት ማዕከል ያደረግ ነው አገልግሎት አሰጣጣችንን ለማሻሻል ማዳመጥ፣ መልስ መስጠት፣ በብቃት ደግሞ ውሳኔ መስጠት እንዲያስችለን አቅም እንዲሆነን ከአንድ ሳይድ ከማየት አንጻር ወይም ደግሞ ለአንድ ብሔርን በለው ወይም ሌላ ጥቅም ለመስጠት ተብሎ የተደረጉ ምደባዎች፣ ድልደላዎች እንደሌሉ ያየንበት ነው። ነበሩም ከተባለ ይሄ ድልደላና ምደባ አስተካክሎታል። ሀገራዊ የታክስ ንቅናቄ በማዘጋጀትም የህብረተሰቡን ግንዛቤ ለማሳደግ የሚያስችል ስራ እያከናወነ እንደሚገኝም ገልጸዋል። ይህም ውጤት እያመጣ መሆኑን የተናገሩት ግብር ከፋዩም ደግሞ ሳይፈራ ፊት ለፊት መጥቶ ወደ መድረክ ችግራችን መንገድ ጀምሯል። ይሄ አስተዋጽኦ አለው። የእናንተ ችግር ነው ብቻ ማለት ሳይሆን አብረን ይህንን እናድርግ የሚሉ ብዙ ድምጾች እየሰማን ያለ ነው። ብዙ አስተያየቶች እየሰማን ያለ ነው። በመድረክ ብቻ ሳይሆን ደግሞ ወደ ቢሮችንም መጥተው ይህንን እኮ በዚህ ብናሻሽለው እንደዚህ ብንሰራ ይሄኛውን ስራ እኛ ብንይዘላችሁ የሚል መስማት የቻልንበት መነቃቃት የተፈጠረበት መቀራረብ የተፈጠረበት ነው በሚል መግለጽ ይቻላል። አሰራሮች ላይ የተደረጉ ማሻሻያዎች እንዲሁም የመመሪያዎችን ቁጥር የመቀነስ ስራ መጀመሩም በመቶ ቀናት ውስጥ ሚኒስቴሩ ያከናወናቸው ሌሎች ተግባራት ናቸውም ብለዋል ወይዘሮ አዳነች። መስሪያ ቤቱ ትንሽ ያሰራሩ ስብስብነት ያለበት ነው። ብዙ መመሪያዎች አሉ፣ ብዙ ደንቦች አሉ፣ ብዙ የተለያዩ በአንድ ላይ ጠቅለል ያልተደረጉ ለአጠቃቀም ግልጽነት የሚጎላቸው እንዳሉ አይተናል። እነኚህን ደግሞ ቶሎ ብለን ማሻሻያዎች አድርገን አሰራሮቻችን የትኞቹ ናቸው በጣም ለስራው አስፈላጊ የሆኑት የትኞቹ ናቸው መቅረትስ የሚችሉት ብለን ያየንበት ነው።
አብዛኛዎቹን ሁሳኔ ሰተንበት ወደ ስራ እንዲገቡ አድርገናል። የተጀመረውን ሀገራዊ የታክስ ንቅናቄ በማስቀጠል ከግብር ከፋዩ ጋር የበለጠ ተቀራርቦ ለመስራት እንዲሁም የቴክኖሎጂ አቅምን የማሳደግ ስራ የገቢዎች ሚኒስቴር ቀጣይ አቅጣጫዎቹ መሆኑንም አስታውቀዋል። ሁሴን አንዛነት ወደ ቀጣዩ መረጃችን ስናልፍ እንግዲህ የመቶ ቀናት ዜናዎቻችንን በዚሁ አጠናቀናል። ወደ ሌሎች ዜናዎች ስናልፍ እንግዲህ በሌሎች ሀገራት ተነርተው ወደ ኢትዮጵያ የሚመጡ ወይም በተለምዶ ሰከንድ ሃንድ የሚባሉ ተሽከርካሪዎችን በተመለከተ ይሆናል። እንደሚታወቀው እዚህ ሀገር ውስጥ ብዛት ያላቸው አዲስ መኪናዎችን ከመግዛት ይልቅ ሌሎች ሀገር ላይ ተነርተው እዚህ ሀገር በሚመጡ አገልግሎት ሰጥተው ድጋሚ ወደዚህ ሀገር በሚላኩ መኪናዎች ላይ እንዲሁም ብዙ ሰዎች ሰከንድ ሃንድ መኪናዎችን መግዛት ይመርጣሉ። በተለይ ደግሞ ዋነኛው ችግሩ በመንግስት ባዳዲስ መኪናዎች ላይ የሚጣለው ቀረጥ ዜጎች እንግዲህ ወደ አገለገሉ መኪናዎች ግዢ እንዲያማትሩ አድርጓቸዋል። ይህ ደግሞ በሀገር ኢኮኖሚና በዜጎች የጤና ችግር ላይ እንግዲህ የሚያደርሰው ችግር የታወቀ ነው። አገልግሎት ጊዜያቸውም እዚህ ከመጡ በኋላ ጥቂት ነው የሚሆነው። እንደ አዳዲሶቹ መኪና ረዘም ያለ ጊዜን ሊያገለግሉ አይችሉም። የቴክኒክ አቅማቸው ደግሞ የተጓደለ ሲሆን በዜጎች ጤና ላይ እንግዲህ በሚያወጡት ጭስ ሲሆን በሌሎች መልኩ በዜጎች ጤና ላይ የሚያሳድሩት ተጽዕኖም ቀላል የሚባል አይደለም። እንግዲህ የመኪና አስመጪዎች የሚያነሱት ምንድን ነው? መንግስት በአዳዲስ መኪናዎች ላይ የሚጥለው ቀረጥ ከፍተኛ ስለሆነ ዜጎች አዳዲስ መኪናዎችን ለመግዛት አይደፍሩም። ስለዚህ እኛም ወደ ሰከንድ ሃንድ መኪናዎች ወይም ሌላ ሀገር ላይ አገልግሎት ሰጥተው ወደዚህ ሀገር የሚመጡ መኪናዎችን የመሸጥ ግዴታ ውስጥ ገብተናል። ሌላ ባልደረባችን ተመስገን ንብረት እንግዲህ በዚህ ጉዳይ ላይ ተከታዩ መረጃ አዘጋጅቶልናል። ተከታተልን ማለት ነው። ከ100 ሚሊዮን በላይ የህዝብ ቁጥር ባለቤት የሆነችው ሀገራችን ያላት የተሽከርካሪ ቁጥር ግን ከ1 ሚሊዮን በታች ነው። ኢትዮጵያም ከሌሎች ሀገራት አንጻር ያላት የተሽከርካሪ ቁጥር ዝቅተኛ መሆኑ ይነገራል። የተሽከርካሪው ቁጥር ማነስ ብቻ ሳይሆን አብዛኞቹ ተሽከርካሪዎች በሌሎች የዓለማችን ክፍሎች ለረጅም ጊዜ ያገለገሉ መሆናቸውም ይነገራል። ይህ ደግሞ በሀገሪቱ አጠቃላይ ኢኮኖሚያዊና ማህበራዊ እንቅስቃሴ ላይ ከፍተኛ ጫና እየፈጠረ መሆኑን ባለሙያዎች ይናገራሉ። በአዲስ አበባ የሚገኙ የመኪና መሸጫ መደብር ኃላፊዎችም አዳዲስና ዘመናዊ መኪኖች ላይ የሚጣለው ከፍተኛ ቀረጥ፣ የውጭ ምንዛሬ እጥረትና የዜጎች የኢኮኖሚ ደረጃም በአረቡ ዓለምና በአውሮፓ ሀገራት ሲያገለግሉ የቆዩ መኪኖችን እንዲያስገቡ እያደረጋቸው እንደሚገኝ ይናገራሉ። ወደ አገር ውስጥ ሲያስገባ የሚገዛው አካል መርጦ በቃ ያው ለሀገር አገሬም ብሎ ለሀገሩ ጥሩ መኪና መርጦ ቢገዛ ያገለገሉም እዚያ ቆንጆ ቆንጆ መኪና አሉ። ግን ሁላችን ወደ አዲሱ ብንገባ የተሻለ ነው። ያን ደግሞ ለማድረግ ያው ቀረጡም ትንሽ ቢቀንስ ያው ሰው ወዴት ይገባል? ወደ አዲስ መኪና ይገባል። የትኛውም ዓለም ላይ ተነርተው የሚመጡ ናቸው። ወደ እኛ ሀገር ሲመጡ ያው እንደ አዲስ መጥተው ለእኛ ሀገር ካለው አቅም አንጻርና ከቀረጡ ሁኔታ አንጻር ነው እንግዲህ እነዚህ ያገለገሉ ተሽከርካሪዎች አሮጌዎች እየገቡ ያሉት። ስለዚህ መንግስት ቀረጡን የሚያስተካክል ከሆነና አዲስ መኪኖች ገብቶ የተሻለ ነገር ከአየር ብክለቱ ከአደጋው አንጻር ቢነዳ የተሻለ ነው ብለን እናስባለን። የዘርፉ ምሁራን ግን ይህ ጉዳይ የሀገሪቱ ኢኮኖሚ ላይ ጫና እንደሚፈጥርና የማህበራዊ ችግሮች መንስኤ ሊሆን እንደሚችል ይገልጻሉ። ተሽከርካሪው እድሜው እየቆየ በሄደ ቁጥር በሊትር የሚጓዘው የኪሎ ሜትር ብዛት የማነስ አገልግሎቱን እየሰጠ ለማስቀጠል የሚፈልገውን የመለዋወጫ አቅርቦት የማግኘት እድላችን አናሳ ይሆናል። ቀጥሎም የምናገኝበት መንገድ እንኳን ካለ ለከፍተኛ ወጪ የምንዳረግበት ሁኔታ አለ። ሶስተኛው ስንመጣ አንድ ቱሪስትን በእድሜ ጠገብ በሆነ በቆየ ተሽከርካሪ አገልግሎት ብንሰጠው በሚፈልገው ፍጥነት በሚፈልገው ደህንነት በተጠበቀ ሁኔታ አገልግሎት አለማግኘቱ አጠቃላይ የሀገርን ገጽታም የሚያበላሽበት ነገር ይፈጠራል ማለት ነው። በሌሎች ሀገራት ለረጅም ጊዜ ያገለገሉ መኪኖች ወደ ሀገር መግባታቸው እንደ ግለሰብም ሆነ እንደ ሀገር አሉታዊ ተጽዕኖአቸው ከፍተኛ መሆኑን ግን ይስማሙበታል። አዲስ መኪና ከሆነ የገዛኸው ግን ምንም ወጪ የለብህም። ቢያንስ ዘይት መቀየር፣ ፊልትሮ መቀየር እንጂ ያው ሌላ ምንም የምትቀይረው ነገር የለም። ትነደዋለህ፣ 10 ዓመት ያለ ሀሳብ ትነደዋለህ ያለምንም። ያ ግን እንደገዛው እኛም ስንገዛው ያው ያለው የተሻለውን ብለን ነው ስንገዛም፣ እዚያ ዝም ብለን አንገዛም። መርጠን የተሻለውን የቱ ይሻላል ብለን እንገዛቸዋለን። ስንገዛቸውም ያው የራሳችን ባለሙያ እናስፈትሻለን፣ ራሳችን እንፈትሻለን። ከመጣ በኋላ ደግሞ ያው የእኛ መንገድና የዚያ ሀገር መንገዱም ይለያያል። እዚህ ሲገባ አንድ ስትገባበት ሴስፔንሽን ይፈልጋል። መንግስትም በጥናት የተደገፈ እርምጃ ሊወስድ እንደሚገባ ጠቁመዋል። ተመልካቾች የጤና ስጥልኝ ኢትዮጵያ የቢዝነስ መረጃችን አሁንም እንደቀጠለ ነው። አሁን ደግሞ ከውጭ ምንጮች ወዳገኘናቸው የቢዝነስ መረጃዎች ነው የምናልፈው። ቀደም ሲል እንደጠቀስኩት እንግዲህ ወደ አንጎላ ነው የሚወስደን የውጭ ቢዝነስ መረጃችን። አንጎላ እንደሚታወቀው እንደ ናይጄሪያ
أفريقيا وسط إنجليبا ينادج مرت كلاشوا هجرات ويمين ينادج تفترق كلاشوا هجرات عندوانش نجارين ندرج إن ميتوقع أو على كهبت بمهنو لبزو هجراتهم ندرج بنوراتهم ليلا يكونوا مع مرات فلقالو دواين من ملكة إنجلال دواين إن ميتوقع كفتن يهونه ندرج عكم بنوراتهم يكونوا معن وده ليلا يكونوا مع مرات توصلالش أهون بدواي كندرج لك توريزم كفتن يهونه يكونوا مي سعود عربي مرزجات تأييد نسعودين بهون وده زايه دونو ليلا وانن يا ميبال يكونوا مع مرات لينوري قبل كده ما بين تكاسكوت إنجري ندرج ادميلكشن تولد تولد تمام نشبت متكت هي ايكونومي امراج ارلمنا زلاقي هنا هاغريتون يا ايكونومي اقوان اندي قتلم يارق ليلا ايكونومي امراجوش مفلق سلا نبرباچو انغولاويانم انغدي كليلوچ هاغرات موكرون بموسد بتلاي دغمو يا ووتش قطتا انفستمنت لاي تكرت ادرغو بزو يا عالم اقف كوبانياوچن ودا هاغراچو بمساب ايكونومياچون انغدي بزا لاي لمغنبات يتنقساقسو نميغنيوت يا تلايو يا موبايل امراج كوبانياوچن ودا هاغريتو يگبو اندونو ينسال كزاوچ دغمو بغبرناو لاي በተለይ ደግሞ ሙዝን ወደ ሌሎች ሀገራት ኤክስፖርት በማድረግ ግብርና ላይም እንግዲህ ትኩረት አድርጋ እየሰራች ነው ባልደረባችን አስማራ ብርሃኑ እንደሚከተለው ያቀርባል። ምዕራብ አፍሪካዊቷ አንጎላ ኢኮኖሚዋ በነዳጅ ምርቷ ላይ የቆመ ነው። ሀገሪቱ የኢኮኖሚዋን መሰረት ለማስፋት በተለያዩ ዘርፎች ዓለም አቀፍ ኢንቨስተሮችን በመጋበዝ ላይ ነች። LP ኤሌክትሮኒካ የተባለው የሞባይል አምራች ኩባንያ በዋና ከተማው ሉዋንዳ ከሚገኙ ግዙፍ ተቋማት አንዱ ነው። ፋብሪካው ግባቶችን ከቻይና በማስመጣት ሞባይሎችን ገጣጥሞ ለተጠቃሚዎች ያቀርባል። የLP ኤሌክትሮኒካ የገበያ ዳይሬክተሩ ማርኮ ታቫሬስ ያካባቢው ኑዋሪ ያገናዘበ ምርት እንደሚያመርቱ ገልጿል። More than 70% of the population cannot afford to have a smartphone. ከሰባ ከመቶ በላይ የሚሆነው ህዝብ የዘመናዊ ተንቀሳቃሽ ስልኮችን የመግዛት አቅም የለውም። እናም ይህን ስልክ ምናመርተው አቅምን ከግንዛቤ ውስጥ በማስገባት ነው። ኩባንያው በዚህ አመት በወር 30 ሺህ ሞባይሎችን ለማምረት አቅዷል። ዘመናዊ ስልኮችንና ቴሌቪዥን ወደ ማምረትም እንደሚገባ ገልጿል። ለ180 አንጎላውያንም የሥራ ዕድልን ፈጥሯል። የኤልፒ ኤሌክትሮኒካ ተቀጣሪዋ ኤልሴቴ ሎሬንኮ የኩባንያው በሀገሪቱ መከፈት ትልቅ አስተዋጽኦ አበርክቷል ትላለች። አንጎላ ጥሩ የኢኮኖሚ ደረጃ ላይ የነበረች ሀገር ብትሆንም ለ20 አመታት የቆየችበት የርስ በርስ ጦርነት ኢኮኖሚዋን አዳክሞታል። CEIA የተባለ የቢዝነስ ማህበር ፕሬዝዳንት የሆነው አጎስቲኖ ካፓያ በሀገሪቱ በርከት ያሉ የኢንቨስትመንት ድሎች እንዳሉ አብራርቷል። አሁን ባለው ሁኔታ በግብርና በኢንዱስትሪና በግብርና ምርቶች ማቀነባበሪያ ዘርፎች ባለሀብቶች ቢሰማሩ አዋጭ ነው። በቀጣይ የኤክስፖርት ስራው አዋጭ ይሆናል። ከሉዋንዳ ከተማ ውጪ የሚገኘውና በግብርና ዘርፍ የተሰማራው ፋዜንዳ ግራሶል የተባለው ተቋም ሌላው ግዙፍ መዋለ ንዋይ የሚፈስበት ነው። 60 የተለያዩ የፍራፍሬ አይነቶችና የጓሮ አትክልቶችን አምርቶ ለገበያ ያቀርባል። ከአርሶ አደሮች ምርታቸውን በመረከብ ለተጠቃሚው ያሰራጫል። ግራሶል 1100 ሰራተኞች ያሉት ሲሆን የፍራፍሬ ምርቶችን በሱፐርማርኬትና በኢንተርኔት የቀጥታ ግብይት ለተመጋቢው ያቀርበ ይገኛል። በአንጎላ አሁን ላይ በግብርና በኢንዱስትሪና በቴክኖሎጂ የተለያዩ አማራጮችን በመጠቀም ኢንቨስትመንቱና የገበያ ዘርፉ መስፋት እየተስተዋለበት እንደሆነ ይሮኒዩስ ነው የዘገበው። ወደ ቀጣዩ የውጭ መረጃችን ስናልፍ ደግሞ የዩሮዞን አባል ሀገራት በተለይ ደግሞ 500 ዩሮን መገበያያ ገንዘብን ከገበያ ውጭ ለማድረግ ማቀዳቸውን የሚመለከት ነው። ባንኮቹ እንግዲህ ይህንን እርምጃ የወሰዱት ድፍን 500 ዩሮ ገንዘብ በተለይ ለኩይ ተግባራት ያለ መሆኑን በማንሳት ነው። በተለይ የ500 ዩሮ ያለው መጠን አነስተኛ በመሆኑ ለህገወጥ አዘዋዋሪዎችና ለተለያዩ ሽብሮች ያለ መሆኑን ያነሱት በተለይ በሽብር ወንጀል የሚሳተፉ ወይም ህገወጥ ገንዘብ ለሚያዘዋውሩ አካላት በቀላሉ በርካታ መጠን ያለው ገንዘብ ለማንቀሳቀስ ያስችላቸዋል ነው የተባለው። ለአብነትም 1 ሚሊዮን ዩሮ የገንዘብ መጠን በድፍን 500 ዩሮ ለማንቀሳቀስ 2.2 ኪሎ ብቻ ነው የሚመዝነው። ተመሳሳይ መጠን ያለው ገንዘብ በ50 ዩሮ ግን ለማንቀሳቀስ 20 ኪሎ ግራም ይመዝናል። ያሁኑ ድፍን 500 ዩሮ ገንዘብ ኖት የማገድ እርምጃ በጀርመን ኦስትሪያና ሌሎች ማከላይ ባንኮች ብቻ አይተገበርም። ባለፈው አመት 521 ሚሊዮን ብዛት ያላቸው ባለ 500 ዩሮ ኖት በዩሮዞን ገበያ ዝውውር ውስጥ ተንቀሳቅሷል ነው የተባለው። የሃዝም እንግዲህ በሀብት ሲገለጽ ወደ 260 ቢሊዮን ዩሮ ይሆናል ተብሏል። እንደ ዩሮኒውስ ዘገባ እንግዲህ ባንኮቹ 500 ዩሮ ኖት ለተጠቃሚዎች ማቅረብ ያቆሙ ከተጠቃሚዎች ግን የሚቀርቡ የ500 ዩሮ ኖቶችን እንደሚቀበሉ ነው የተገለጸው።
ተመልካቾች ወደ መጨረሻው የውጪ የቢዝነስ መረጃችን ስናልፍ አሜሪካን እንደምናገኙ እንደሚታወቀው የሁዋዊና የአሜሪካ አሜሪካውያን ከፍተኛው ዝግብ ውስጥ ገብቷል። አሜሪካና ቻይና እንግዲህ በከፍተኛ የንግድ ዝግብ ውስጥ እንደከረሙ የሚታወቅ ነው። በቡድን 20ው የአርጀንቲና አባል ሀገራት ስብሰባ ላይ ነው እንግዲህ መጠነኛ መለሳለስ በሺጂንፒንግና በዶናልድ ትራምፕ በመደረጉ የንግድ ዝግቡም እንግዲህ ረገብ ማለቱ ይታወሳል። ነገር ግን አሁን የአሜሪካ ፍትህ ዲፓርትመንት በተለይ የቻይናው ግዙፍ የቴሌኮም ኩባንያ ሁዋዊን በተለያዩ መጠነ ሰፊ ወንጀሎች ከሷል። ከዚህ መካከል እንግዲህ ማጭበርበር በተለይ ደግሞ የሚስጥራዊ ኮዶችን በማጭበርበር ወንጀል ነው የተከሰሰው ኩባንያው። ከዛው ጪ ግን አሜሪካ የማትደራደርበት እንግዲህ በኢራን ላይ የተጣለው ማዕቀብ በመተላለፍ ኩባንያው የተለያዩ የኩባንያው ምርቶችን ወደ ኢራን የላከ መሆኑን ነው የተገለጸው። በዚህም እንግዲህ የአሜሪካው የፍትህ ዲፓርትመንት በተለይ ወደ ወንጀል ክስ መሄዱን አመላክቷል። ተጨማሪም ደግሞ ባልደረባችን ጥበቡ ይርዳው እንደሚከተለው ያቀርባል። የአሜሪካ ከፍተኛ ባለስልጣናት በሁዋዌ ላይ ተመሰረተውን መጠነ ሰፊ ወንጀል ክስ አስመልክተው መግለጫ ሰጥተዋል። የሀገሪቱ ጊዜያዊ ጠቅላይ አቃቢ ሕግ ይህንን ይላሉ። The criminal activity alleged ኩባንያው እነዚህን የወንጀል ተግባራት ሲፈጽም የቆየው ከዛሬ 10 ዓመት በፊት ጀምሮ ነው። በዚህ ሂደት ውስጥም ከፍተኛ ባለስልጣናቱ ተሳትፈውበታል። የኮርፖሬት ሚስጥራት ስርቆትና አሜሪካ በኢራን ላይ የጣለችውን ማዕቀብ መተላለፍ ከክሶቹ መካከል ይጠቀሳሉ። ክሱ በተለይ ከቻይና መንግስት ጋር የተጠበቀ ቁርኝት እንዳላቸው የሚነገርላቸውን የኩባንያውን የፋይናንስ ኃላፊ ሜንግ ዋንጆው ኢላማ ማድረጉ ታውቋል። አሜሪካ ሴትዮዋ በኢራን ላይ የተጣለውን ማዕቀብ በመተላለፍ የኩባንያውን ምርቶች ወደ ሀገሪቱ ገብተው እንዲሸጡ አድርገዋል ትላለች። የፋይናንስ ኃላፊዋ በአሁኑ ወቅት በካናዳ በቁም እስር ላይ የሚገኙ ሲሆን አሜሪካ አዲሱን ክስ በመጠቀም ተላልፈው እንዲሰጧት ለማድረግ ማቀዷ ተዘግቧል። የምስራቅ ኒውዮርክ አቃቢ ሕግ የሆኑት ሪቻርድ ዶኖጉ የክሱን ዝርዝር አቅርበዋል። The defendants are variously charged with ተከሳሿ በባንኮችና ቴክኖሎጂን መሰረት ባደረገ የማጭበርበር ድርጊት የአሜሪካንን ያስቸኳይ ጊዜ የንግድ አዋጅ በመተላለፍ በህገወጥ መንገድ የተገኘን ገንዘብ ህጋዊ አስመስሎ በማቅረብና ፍትህን በማደናቀፍ ወንጀሎች ተጠርጥረዋል። የፋይናንስ ኃላፊዋ የቁም እስር ያበሳጫት ቻይና በበኩሏ ካናዳ ዜጋዋን በነጻ እንድትለቅ ጫና እያሳደረች ትገኛለች። ቤጂንግ በምላሹም ሁለት የቀድሞ የካናዳ ዲፕሎማቶችን ማሰሯም ይታወቃል። ዋዌ ቲሞባይል የተሰኘውን ኩባንያ በመሰለል ታፒስ ለተባለው የስማርትፎን መሞከሪያ ሮቦት ሚስጥራዊ መረጃዎችን ለመስረቅ ሞክሯል ያሉት ደግሞ የምዕራብ ዋሽንግተን አቃቢ ሕግ የሆኑት አናቲ ሃይስ ናቸው። Huawei entities directed employees to take photographs. የሁዋዌ ኃላፊዎች ሰራተኞቻቸው የተከለከሉ መረጃዎችን ያለ ፍቃድ ፎቶግራፍ እንዲያነሱና ልኬት እንዲወስዱ ትዕዛዝ አስተላልፈዋል። ይህ አልሳካ ሲላቸው ታፒ የተባለውን ሮቦት ክፍሎች በመስረቅ በቻይና ኢንጂነሮች እንዲባዛ ሙከራ አድርገዋል። አዲሱ ክስ ሁለቱ ሀገራት በመካከላቸው ለወራት የዘለቀውን የንግድ ጦርነት ለማርገብ በመጪው ረቡዕ ሊያደርጉት ያቀዱትን ውይይት እንዳያደናቅፈው መሰጋቱን የዘገበው አልጀዚራ ነው። ተመልካቾች ለለቱ ለጤና ስለኝ ኢትዮጵያ ነበሩን የቢዝነስ መረጃዎች እነኝን ይመስላሉ። ዮሐንስ ፍሳ አብሪያችሁ ቆይታ አድርጋለሁ። ወሴና ንጻነት ወድና አንተን መልሳችሁ እና መሰግናለን። ዮሐንስ መልካም ነው። መሰግናለን።